እያንዳንዱ ኮሮና በፊት ላይ ሀሳብ መቶ ነበር ስለምን ነገር ከዛ በኋላ ግን ኮሮና ሲመጣ ድሮፖት ላደርግ ነበር ይህድሉን ራሱ ሞክር ያኔ በደንብ ሸቀልክበት በደንባ ብዙ ነገር ተምሬበት አለው ከስራም አንጻር ብዙ ነገሮችን ሰርተናል ይወጣል ብለን ጠብቃለን እሱ በቅርብ እንደዚህ አይነት እርግጠኛ አደለ መች እንደሆነ ግን ኦረዲ ሰብሚት አድርጉ ተብሎ ታስታውሱ ሆነ የሆነ ጊዜ አስገብተን ታሳሱ ነበር ቴሌ ሀያ ስታርታፖችን ምን ላይ ደረሰ ነገር ፕሮፖዛል አስገብተናል ከኤስኤምኤስ ጋር ደግሞ ኢንተግሬት መደረግ ይችላል ይሄ ነገር ለምሳሌ እያንዳንዱ ገበሬ ጋ ይህንን ኤስሜስ ኢንተግሬት አድርገን ይህንን እንዳታ ኮሌክት ካደረግን በኋላ እንደ ጅማ ላይ አንድ አሳሲ ኢንተርቪ ኖረን ዛዛን ቴምፕሬቸር ኮሌክት እያደረገ ፕሬዲክሽን አይነት ነገርም ለመስራት ብላ ከዛ በኢሜይል እንደዚህ አይነት ነገር ሊፈጠር ስለሚችል ተዘጋጁ ብሎ በስስ ይ ነገርም ደግሞ ጣል ለማት ዳታ ማርኬቲንግ ነገር ላይ ጣሪፍ ነች ፓወርድ ባይ ላይ ይኖሯል ነው የምትቀበሉት እየሄድ እያየብዙ ብዙ ጊዜ እንትን ቅድም እንዳልኩ አጃይል ነው የሚሆነው የሆነ ፕሮዳክት ሰራላቸዋለ ካዩት በኋላ ነው ፊድባክ የሚሰጡ ይሄን ነገር እንደዚህ አድርገ ይለዋል መጨረሰ መስጠት እውነት ለመናገር እንትን አይደለም ለኢትዮጵያ ክላይንት እንትን አለምሮሽን አይደለም የሁለት ዓመት አሁን ፕሮጀክቱ ላይ ለምሳሌ ስንት ማይልስቶኖችን አያስቀመጣችሁት ስድስት ሰባት ማልስቶስድስት ሰባት ማይልስቶን እነዚህ እነዚህ ፊቸሮች ሲያልቁ ፊቸር ሲያልቅ ይሄ ፔመንት ስቲሜት እናደርገው ና የአርፒ ሳይሆን ትልቅ ሲስተም ነው እነት ለመናገር ኮንፊደንሻል በጣም ትልቅ ነው ወደ ሰባ ስልሳ ፎርሞች ይኖሩታል አገኛችሁ ስራው ጨረታ ጨረታውን እናንተ ራሳችሁ ገባችሁ አንተ አክቲቭሊ ኮድ ታረጋለ ደስ ይለኛል ግን አችልም አንዳንድ ያደርጋለሁ ስቲል ግን ኮድ ማድረግ ሳይሆን ብዙ ጊዜ ችግሮች የሚሆኑት ላይክ ብዙ ኮድ አይሆንም ግን ኢንተግሬሽን ላይ ምናምን ኢሹ ሲመጣ እንደዛ አይነት ነገሮች ነው የሚሆኑት የሆነ ሰው አሁን መቶ ሶፍትዌር ልማር እንዴ ቢል ምን ትሏል ወይ ሳይንስ ምና ልማር እውነቱን ደስ የሚል ነገር አለው ደስ ነገር አለው ምን ያክል ጊዜ እንትን ለማለት ዝግጁ ነው ምክንያቱም እኔ አሁን ለምሳሌ እኔም ብዙም ማቃቸውም ሰዎች ሶፍትዌር ላይ በደንብ የሚሰሩ ኦልሞስት በቃ ብዙ ሰአታቸውን እዛ ላይ ይመሳልፉ እየዞርኩ ፈታ እያልኩ የሆነ ሰት ሁለት ሰዓት ዴሊ ስራ ብትል የሚሆን ነገር አደለምበተለይ እውቀት ስኖመጀመሪያ ላይ የበለጠ ለምሳሌ ንጃ ሳስታውስ አራት አመት ይልኮያለሁ ጠዋት ገባለሁ ሰት ሁለት ሰዓት እንወጣለን ቤት ገብተን ኮድ እናረጋለን

ይህን ዲቱሪያል ማየት ትጀምር ድረስሆነች በጋጋማሪቱሪያል ልክልሉ የህንዶቹ አሁን ተሻሽለዋል ከሰባተኛ ክል ስንተኛ ክፍል እየነበረ ያየዋቸው ቪዲዎች ማውዙ ላይ የሆነ ክብ ቢጫ ነገርቢጫእንዳጠፋብ ዛ ጤና ይስጠልን ዛሬ በዲዘርት ነው የምንጀምረው ቁርስ በልተናል ቁርስን በላ አልተቀረጸም ነገር ግን የዲዘርቱ ፓርት ሊቀረጽልን ነው ይህንን ሆሜድ ቾክሌት የሰጠን አደይ ቾክሌቶች ናቸው እናመሰግናለን አደይ ቾኩሌት አድራሻቸው በኋላ ከበላም በኋላ እንናገራል ሪቪው አድርጉልን ተብለን ነው የተሰጠኔ ለማንኛውም አራቱ ሊከር አላቸው አንድ ሁለት ሶስት ትንሽ ሞቅ እንዲልሽ ካልፈለች እነሱን አትቢ አንድ የሌለው መሀል ላይ ያሉት ሁሉም የላቸው ያበደ ነው ነው ካሜራ ላይ የምናስገባት በእናት እንከያዙ ስጠው ለዳግመእናት እያረፍክ ዛሬ ነው ናይስ ነው ናይስ ነው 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 ሰርተው ነው የሚሸጡት እና እስኪ እ በጣም ናይሱ በ ስዊስ ቾክሌት ና የሚባው የኑ ነው ኢትዮጵያዊ ነው እነው የተሰራው መጨመሪ በጣም ነው የሚጣፍተው አድራሻቸው የት ነውመሳስፋኖስ ፊለፊት ስፋኖስ ፊለፊት

ልክናቸው ናቸው ግን እስኪ እናስረዳቸው የተፈጠሩን ነገር መሰለ ታብሌት ትን ነበረ ሪዋርድ ነበረ የነበረው ፎር ከዛ ለማወዳደር አሰብን በተለያየ ሴት ሰዎች ጀመሩ ጀመሩ ከዛ ምን አጋጠመኝ ፖስት ከሚደረጉት ውስጥ ተማሪዎች አሉ ሎየሮች አሉ ፋርመሮች አሉ በተለያየ አይነት በተለያየ አይነት ፊልድ ያሉ ሰዎች ሆኖ ፖለቲካ ላይ ሳይንስ የሚማሩ ሰዎች አሉ እና እነዚህ ሰዎችን በጣም እኛ እንዴት አድርገን ነው ማሸነፍ ምንችለው ይህን ነገር ማለት ጀመሩ ገባ ይህ ጊፍት ነው እኛን ጭራሽ ያማከል አይደለም። ክሬቲቪቲ ሲልነሱ የተረዱት በንትኑ ነው በግራፊክ ዲዛይን ክሪኤቲቪቲ ነው ግን ክሬቲቪቲ ማለት ኔሰሪ እንደዛ ማለት አደለም ዌብሳይቱ ም ቢ ክሬቲቭ ማለት ትዊት ስታደረግም ክሬቲቭ ሆነ ትዊት ማድረግ ትችላለን ስለ ጉጉት እና እንግዲህ እናዝናለን ቀጣይ ላይ እንግዲህ አሁን ሁላችሁም የተሳተፋችሁትን በጣም እናመሰግናችኋለን ጎበዞች ነበራችሁ ጥሩ ነገር ያሳያችሁን የሚቀጥለው ጊቫዌ ላይ ደግሞ አይገስ ለግራፊክ ዲዛይነሮች

አሸነፈውዊቶች ያሸነፈው አንድ ፖስት ነው ኢንስታግራም ፖስት ነው ያሸነፈው ነበር የሰ ጉጉት ፖድካስት የሚል አንድ ስላይድ አለ ቀጣዩ ስላይድ ደግሞ አቢሲኒያ ኮምፒቴክ የሚል አለዛው ራንደም ሊፒክ ስለደረገ በእንትኑ አይደለም በሰረችው ነገር አይደለም ያሸነፈችው ግን በቃ ጉጉት ፖድካስት እንደዚህ እንደዚህ ነገሮች አሉት ምናምን ነገር ይላል ከዛ አሸነፈች እና ተንጫጩብን በዘመድ ነው ይሉናል

ያጋጠማቸውን ችግር ሶልቭ እናደርጋለን እስካሁን ድረስ ወደ ሰባት ስድስት አመት ሶፍትዌር ኢንዱስትሪ ላይ እየሰራው ነበር ዩኒቨርሲቲ እየነበርን እስካሁን ድረስ ብዙን ህይወት እዛ ላ ያሳልፋል ይመስለኛል የት ነው የተማርኩ ዩኒቨርሲቲ ሂልኮ ሂልኮ ተምረ አሁን እዛም ታስተምራለ መጀመሪያ ሂልኮ እዛው ግራጁዌት እንዳደረግኩኝ እዛው ፈራ አደረጉልኝ እንዳስተምር ዳታቤዝ ኮርስ ና ዊንዶስ ፕሮግራሚንግ እዛው ማስተማር ጀመርኩኝ ስራ ሲበዛ መቅረት ጀምርፓርታይም ነው የምሰረው ዛ ፓርታይም ነበር አሁን እንትን እያደረግኝ ነው የተወቆ ነው ፖንት ክሬቲቭ ስታ የመጀመሪያ ክላይንታችሁን ታስተውሷል ኮድ ፖንት ሲንጀምር የመጀመሪያው ካምፓኒ አልነበረ ከዚህ በፊት ኦፕን ፍሎ የተባለ ካምፓኒ ነበር የጀመር ነው ብዙን ስራ እዛ ላይ ነበር ትንሳ ላይ ነበረው ኦልሞስት ወደ አራት አምስት አመት አካባቢ እዛ ላይ ነበር ትንሳ ላይ ነበረው ሰከንዴር እያለን ቢሮ ተከራይተን ረባሰንዲላሁሰንዲላካቢፋስት ናችሁ ስንት ነበራችሁ ሶስት ነበር ጀምር አምስት ነበር ስንጀምር ከዛ ወደ ሶስት መጣን ሶስት ሆነን ለብዙ ጊዜ እየሰራን ነበር ከዛ በኋላ እየሰራ ነው እስካሁን ደስ እንዴት ነው ከአምስት ወደ ሶስት የመጣችሁት ብዙ ጊዜ አቬላብል አልነበሩም ቲ ሜምበሮቻችን ያው ስታርትፕ ሲሆን ብዙ ጊዜ ስጀምር ብዙ ደስ የሚሉ ነገሮች አሉ አብረት ኮርት ታደረጋለ ምናምን ነገር ከዛ ቀስ በቀስ ወደ ስራ እንዱ ይገባል እንደዛ እንደዛ እያለ ቀንሳለ እንዲን ክላስ ጀምር ክላስሜቶች ብዙዎቹ ነበር እዛው ፕሮጀክት ላይ ምናምን ነገር ስኪሎቻችንን እያየን ለምን አንጀምርም ተባባለን ብዙውን ሰአት እያደረግን የነበረው ምንድን ነው ሪኳርመንትን ፕሮጀክቶችን እንሰራል ለስፔሲፊክ ክላይንት አደለም መጀመሪያ ላይ ለስፔሲፊክ አልነበረ ዝም ብለን እኛ የሆነ አይዲያ ይኖረናል እሱን አይዲያ እንሰራለን ከዛ በኋላ ፍሪላንስ ኢትዮጵያ ላይ ብዙ በነፃ የሚሰራላቸውን ካምፓኒዎች መፈለግ ጀመርን ኤንጂዎችን ምናምን ነገር ለእነሱ ካምፓኒዎች በነፃ መስራት ጀመርን ለብዙ ኦልሞስት ለአንድ አመት በነፃ እንዴት ነው ራኒንግ ኮስታችሁን ማኔጅ ያደረጋችሁት የቤት ኪራይ ለምሳሌ የኦፊሳችሁ ኪራይ የመጀመሪያ ሰቦን ላይ ኦፊስ አልነበረንም ካምፓኒ ስንጀምር ኦፊስ አልነበረንም ከዛ በኋላ ነው ሬሞት እየሰራን ሶስት ነበርን ላይብራሪ ዘውቅ ጭብለን እየሰራን ቤታችን እየሰራን ፕሮጀክቶችን መጨረስ ቻለን ከዛ በኋላ ክላይንቶች እየመጡ ሲጀምሩ ወደ ኦፊስ እያለን ፎርማላይዝ ማድረግ ጀመር ነገር ሰከንድር ላይ አልነበርም የተከራያችስ ማ ነው ሰከንድር ላይ አልተከራየንም ነበር ሰከንድር ላይ መስራት ጀመርን እዛው እንደ ቲም ላይበሪ ምናምን ከዛ በኋላ ወደ ኮሮና ገባ ኮሮና ላይ በጣም ብዙ ነገር ተቀየረ ስራዎችም ሬሞት ል እየነበሩ ስለነበር በዛን ሰዓት በጣም ብዙ ተጠቅመናል ይመስለኛል ኦልሞስት ፉል ታይም ስራ ላይ ነበር ፎከስ የምናደርገው ብዙ ፕሮጀክቶችን ጨርሰናል አፕላይ እናደርጋለን እንሰራለን አፕላይ ፖርትፎሊዮችንን በደንብ አስተካከልን ከዛ በኋላ ወደ

ደስ ይላል ምንድን ነበረ ፓሽን የነበረው ጌመር ነበር በአሁን ሰባት ክፍል እያለ ሆይ አ ቨሎፕ ታደረግ ነበረ አምስት እየነበርኩኝ ጌም ምናምን ነገር ነበር ቤት ውስጥ ከዛ በኋላ ግን ወደ ዌብሳይት ስድስተኛ ክፍል ጀመር ማን እንደዛ ስድስት ክፍል ላይ በምን አገኘ ኖሃው የሆነ ሰው ነው ይቲ መጽሐፍ ላይ ላይ ነበረ የት ነበር ኮርስ ሳይሆን እንደዚህ ይባል ነገር አለ ዌብሳይት ብዙ ጊዜ እዛ ስንሰራ የነበረው ታይፕ አድርጉ ነው የሆነ ቻፕተር ይሰጠሃል እሱን ነገር በኮምፒውተር ታይፕ አድርግ አማርኛ ታይፕ አድርግ ፈተኖች እንደዛ ነበሩ እዛ ላይ ግን እንደ ኮንተንት የሚቀመጡ ነገሮች ያው ዌብሳይት ምናምን እንደ ቃላት ይጠቀማሉ ከዛ ውስጥ ተነስቼ የሆነ ዌብሳይት ለመስራት ሞከርኩኝ ችት የሚል ቪዲዮችን እያየው ቀጠልኩኝ ስቲሚል ብቻ ነበር ምሰራው ስድስተኛ ክፍል በሱ ጀመርስተኛ ክፍል ስሚል ነበር እየሰራእሺ ከዛ በኋላስ ከዛ በኋላ ኢንተርኔት ላይ ጠዋጠዋት ብዙ ጊዜ ዋይፋይ እየሄድኩኝ እጠቀም ነበር ክላስ ከመጀመሩ በፊት ቅዳሜ ቅዳሜና ሁድ እንደዛ ዳውንሎድ እያደረግኝ ስራል ቤት መጥቼ አለ በስማ መጀመሪ የተጠቀምካቸው ሶፍትዌሮች ትዝ ይለል ዴቨሎፕ ለማድረግ ሆነኔቲዝ ሚሊን ዴቨሎፕመንት ሲጀምር ድሪም ዌቨር ምናምን ቢልደር ወይ ቢልደሮች ምናምን ነበሩ ኖትፓድ በኖትፓድ እና ከዛ በኋላ ሲ ፕላስ ፕላስ ደግሞ ቱርቦ ቱርቦ ናይስ ማውፅ የለው መቼ ነው ሲ ፕላስ ፕላስ የጀመርከ አስረኛ ክፍል ስገባ ወደ ፕሮግራሚንግ በደንብ ትምህርት ቤት ትናልኩኝ ከዛ በኋላ ቨርቹዋል ኮምፒውተር ወደዛ ሄድኩኝ የክረምት ትሬኒንጎችን ወሰድኩኝ ኩኝ ፕላስ ፕላስፕላስ ምናምን ነገር ከዛ በኋላ ፕሮግራሚንግ ላይ በደብ መስራት ጀመርኩኝ እርግጠኛ ነበር ፕሮግራመር እንደምትሆን ማለት ነው ክፍል ጀምረ አውቀው ነበረ ከዛ ሂልኮ የገባኸው ፈልገ ነው እዛ ነው አሪፍ መማር ምችለው ብለ ማለት ነው አስረኛ ክፍል እየነበር ከእጅ ነበር እዛ ልጠይቅ ለመግባት እንጂ ምን ለመግባት ነው ዩኒቨርሲቲ ለመግባት አባቴ ነበር ሰጀስት ያደረገኝ በስማ እሺ ኢልኮስት ቼክ አርጋቸው ብሎኝ ትሬኒንግ የሚሰጡ ከሆነ እዛ ሲሄድ ያው በዲግሪ ብቻ ነበር የሚቀበሉት በዛን ሰዓት ስለዛ ያው ከዲግሪ ውጭ ይቀበላሉ አሁን ማስተርስ ማስተርስ ና ዲግሪ መጀመሪያ ግን ዲፕሎም ነበራቸው ይጀመር አካባቢ እሺ ከዛ ሁለት አመት ጠብቀና ተባልክ አይደለ

ሌላው ትምህርት ብዙ ማለው አካ ሁለተኛ ክሎ ፊት ጭራሽ ትምህርት ላይ ብዙ ነበርኩ ዋው ከዛ ሂልኮ ገባ ልኮ ሂልኮ ስታየው ላይክ እንዴት ነበረ ኢንቫይሮንመንቱ ለአንተ ሌሎች ተማሪዎች ምናምን እንዳንተ ነበሩ አንዳንድ ተማሪዎች አሉ ነ ለመናገር ጥሩ የሚሰሩ ያግዙሃል አብረ እንደዚህ ተማሪዎች ሲኖሩ አንተም ሽ እንድታደርግ ያግዝሃል ግን ያው ብዙ የራስ ጥረት ይጠይቃል ይመስለኛል ትምህርት ቤትም ምንም ሰፖርት ቢያደርግ በዲስፕሊን አንጻር በጣም ሁለት ሰዓት ክላስ ይጀምራል እኛ በምንባርበት ጊዜ እና ሁለት ሰዓት ለመድረስ ሩጫ ነው ዛ አሁን እዛ ስፈር ነበር የምኖሩ ዛሬ ከመጣበት ከዛ አምስት አስር አቴንዳንስ ላይ በጣም ሲሪየስ ስለሆኑ ሶስት አራት አቴንዳንስ እንትን ካለ አርሲ ነው አርሲ ሪፒት ኮርስ ሪፒት ኮርስ እኛ ጋ ምንድነበር የሚባለው ኤክስ ነበረ በየግቢ ይለያያል ግን በቃ ሶስት ኮርስ ካመለጠ ሶስት ክላስ ካመለጠ አቴንዳንስ አቴንድ ማድረግ አወሩ ምናም ይወስነዋል ትናንሽ ኮርስ አወር ከሆነ ክላስ ምናምን ሊሆን ሁሉም ተማሪ ይገባል ማለት ክላስ ብዙ ጊዜ የሚያለምጥ ተማሪ የለም ሂልኮ አሁን አላቀም እርግጠኛ እንደለሁ ግን እኛ በነበርንበት ጊዜ ያው ሲሪየስሊ ከሆነ ትጎዳለ በጣም የሆነ ሰዓት ላይ የሆነ ስድስት አመት አሉ ይመስለኛል በጣም አድርገ መግባቱ ወደ የረዳ ወይም የጎዳ ነገር አለ ከሌላ ተማሪ ጋር ኢንተራክት ስታደርግ ተማሪዎች

የሆነ አስተማሪ ነበር እና ሁላችንም ምንድነ ባክግራውንዳቸው ምን መሆን ትፈልጋላችሁ ብ ቴካናል የመጀመሪያ ክላስ ላይ እና ብዙዎች ይወራሉ አንዳንድ ጊዜ ኮምፒውተር ከዚህ በፊት ተምር ላይ ላቀም ና ሚልም እና ያንን እኩል ለማምጣት ይመስለኛል ለዚህ አይነት ቤዚክሶች የሚሰጡት ግን ኦረዲ ያውቀሆ ደግሞ ስትገባ ያሰለቻል በጣም መጀመሪያ በጣም ስኪፕ ማድረግ አችልም ነበር እነሱን አቴንዳንስ ወይ ዝም ብሎ ፈተና ፈት ነው አትግቡ አይነት ነገር ሶ ምን ያህል ጊዜ ተማራችሁ እንደዛ አንድ ሴሚስተር እኩል እስኪሆን ድረስ መቼ ነው ኮምፎርታብል ሆንከው ከላሱ ጋር እኩል አትሆንም ው ብዙ ጊዜ ምክንያቱም እነሱ እሱን እየሰሩ አንተ ሌላ ነገር ትቀጥላለሁ ሁሌ ማቆ አታቆሙም ለምሳሌ እንጃ ቤዚክ ሲ ፕላስ ፕላስ ስትወስድ ኦረዲ ታቋዋለ ስለዛ የሆን ነገር ለሞክር የተሻለ ነገር ትሞክራለ ፕሮጀክት ላይ ምናምን ነገር ብዙ ጊዜ የተሻለ ፕሮጀክት ትሰራለ

ቪል ሲ ፕሬን አድርገት አምጥተታል ግን እኛ የምናቀው የተማር ነው ሲ ፕሌን አትጠቀሙ እና የማይቀይሩት የሚመስል ኮርሱ ሲ ለመናገር አንዳንድ ነገሮች መቀየር አለባቸው ብዙ ነገሮች መቀየር አለባቸው ብዬ ግን ቤዚክስም ያስፈልጋል ቢያንስ ፕሮግራሚንግ ፍሬምወርክ በፊት የሆነ ቤዚክ የሆነ አንደርስታንዲንግ እንዲኖረ ለምሳሌ አንድ ሰው ሄደ ሪያክት ወይ የሆነ ነገር ብትለው አንደርስታንድ ማድረግ አይችልም ግን ቤዚክሱን አንዴ በአንድ ፕሮግራሚንግ ላንጉጅ በደንብ ሰራው ከዛ በኋላ ራሱ መቀጠል ይችላል ፕላስ በሪያክት ትምህርት መጀመር ከባድ ነ በጣም ከላይ የሆነ ነው እና የሆነ ብዙ ጊዜ ፕሮብለሞችን ሶልቭ ማድረግ አቅም ያንሳሃል ከታች ምንድን ሀፕን እያደረገ ያለው ለነገሩ ሲም እኮ ይማራሉ እኛ ጋም ሲም ይማሩ ነበር አንዳንዶች አሴምብሊም ተምረናል አሴምብሊም ቡትካምፖች ምናምን ታዲያ ብዙ እንትን የላቸውን ብለን የምታስበው ብዙ ጥቅም የላቸውን ብለን የምታስበው የሆነ ነገር በፍጥነት ልትሰራ ሊረዱ ይችላሉ ወይ ወደዛ ኢንዱስትሪ ልትገባ ግን ያው አብዛኛው ቡትካምፖች ስፕሪንት ናቸው ከሲንግል ፔጅ ተነስተ ብዙ መልቲፕል ፔጅ ያለው ዳታ ኮኔክት አርገ ምናምን ባለበት ይወስነዋል ይመስለኛል አሁን ለምሳሌ አዲስ ሰው ሶፍትዌር ያለበት ኢንቫይሮንመንት ላይ መሄዱ ሊጠቅምህ ይችላል ለምሳሌ ዛሬ ቡት ካምፕ ላይ ሄድ ብትለኝ ኦረዲ ስራ ስላለ መሄድ አልችልም አስቸጋሪ ነው ግን ከዚህ በፊት ለምሳሌ ዩኒቨርሲቲ ላይ ፈርስት ሄድ ቡት ካምፕ ብትለኝ እና እድሉን ባገኝ በጣም አሪፍ ነው ከሶፍትዌር ጋር ሪሌትድ ከሆነ ብዙ ጊዜ ያልቀር ታው እንጂ አልፈኸው የኮም አይነት ነገር ቢሆንም ሰዎችን ቢያንስ ታገኛለ ዛ መታወቅ ብዙ ነገር ነው ስራ ላይም ደግሞ ያ ነገር በጣም ይጠቅምል ግን እኔ የፈለጉት የፈለግኩት አሁን ፕሮግራሚንግ ኮርስ የሚሰጡ ካምፓኒዎች ድርጅቶች አሉ እነዛ ድርጅቶች የሆነ ፍሮንቴንድ ከዛ ባኬንድ ብለው ያስተምራሉ ፉል ዲቴል ኮርሱን ባላቅም ግን ፍሮንቲ እንደምትማር ከሆነ ፕሪቲ ሹር ስለ አልጎሪዝም ስለ ዳታ ስትራክቸር ልትማር አትችልም ሀው ኤችሜል ና ጃቫስክሪፕት ማኒፒሌት ማድረግ ነው ልትማር የምችለው እና ከዛ መጀመር አሁን ለምሳሌ ተነስቶ ሰዎች ቡት ካምፕ ገብተው ከዛ ያንን ተምሮ ከወጡ በኋላ ለስራ ሊጠቅማቸው ይችላል ኢንጀነራል ግን በአንተ ፐርሰፕሽን ምንድን ነው ጥቅሙ ብለ ታስባለ ለቤዚክ እስከሆነ እስካሁን ድረስ ሳስተምራቸውንም ተማሪዎች ሰጀስት የማደርገው ምንድን ነው ኮርስ አለ ላይክ እሱን አንድ የመጨረስ አለ ኮምፒውተር ሳይንስ ምንድን ነው ታቅበታለ ከዛ በኋላ አንተ የፈለግከው ፊልድ ላይ ስፔሻላይዝ ማድረግ ትችላለ ዌብ ላይ ሊሆን ይችላል ሞባይል አፕ ላይ ሴኪሪቲ ላይ ልትሄድ ትችላለ ግን አንዱ ፊልድ ከአንዱ ፊልድ የተለየ ኢንተግሬተድ ነው ብዙ ጊዜ የበለጠ ደግሞ ትላልቅ ሲስተሞችን ስትሰራ የግድ አለ ሁሉም ነገሮች እና ቡትካምፖችን ከመግባቱ በፊት ይመስለኛል መጀመሪያ ፋውንዴሽኑን በደንብ ከሰራህበት ሌሎች ላይ ችግር አይመጣም ፍሬምወርኮችንም ሪያክት ቡትካምፕን ብትሄድ ስፔሲፊክ የሆነ ፊልድ ላይ ነው የምትሰራው መጨረሻ ላይ ግን ፋውንዴሽኑ የግድ በደንብ መሰራት አለበት እና ኦንላይንም ብዙ ሪሶርስ አለ ይመስለኛል ሶ ተማሪ እንደገና ደግሞ ለኤንጂዎች ሰሩ ነበረ እንዴት ነው እሱን ማኔጅ ማድረግ የቻላችሁ ትምህርቱንና ትምህርቱን እና ስራውን አንደኛው አሁን ለምሳሌ ስራ በጣም ሲበዛብህ ትምህርትህ አልተጎዳብም ውጤትህ ወይ አቴንዳንስ ለምሳሌ አቴንዳንስ ላይ ብዙ የተጎዳ ይመስለኛል ውሎ የነበረው ጠዋት ሄዳለሁ እዛ ውላለሁ ማታ ሁለት ሰዓት ገባለሁ ከዛ ይመጣኛል ማታ ሁለት ሰዓት ድረስ አንድ ነበር ምንቆየው ቆየው ለምን ነው ከክላስ በኋላ እዛውን ስራ እየሰራችሁ ማለት ነው ቀን ላይ ለምሳሌ ብዙ ጊዜ ሁለት ክላስ ወይ ሶስት ክላስ ቢኖር ከዛ ሁለት ክላስ ማለት አራት ሰዓት አራት በኋላ ብዙ አለ ታይምህን ማኔጅ ማድረግ ከቻልክ ፋይናል ጊዜ ማጥናት ምናምን ውስጥ ሰማለሁ ያለምን ከዛ በኋላ ፋይናል ላይ አንድ ሪቫይዝ አደረጋለሁ ያው አቬሬጅ ተማሪ ፎር ለማምጣት አልሄድም እነት ለመ ግን ውጤቴም ደግሞ መውነድ የለበትም ያንን ነገር እያመጣጠንኩ ሰራለሁ ሌሎች ተማሪዎች ነበሩ እንደ እናንተ የሚያደረጉ እንደዛ ኤጀንሲ ጀምረው ና የሚሰሩ አንድ አንድ ነበር መሰለኝ ሰከንድር ላይ ወጥቷል ግን አሁን ታቁታላቸው አሁን አፕ ሶሻል ሂልኮ ተማሪ ነበር ሂልኮ ነበረ አይኛባች ነበር ለምድን ያቋረጠ እሱ ታዲያ በቃ ስታርታፑ አሪፍ ሆነለትምህርቱን አልጨረሰም ማለት ነው ይመስለኛልአንተ እንዲጨረስ ለምድ ሮፖት አላረግ እያንዳንዱ ኮሮና በፊት ላይ ሀሳብ መጥቶ ሊነበሩ ነስለመናገር ከዛ በኋላ ግን ኮሮና ሲመጣ ስ ድሮፖት ላደርግ ነበር ይህ ድሉን ራሱ ሞክር ያኔ በደንብ ሸቀልክበት በደንባ በደንብ ብዙ ነገር ተምሬበት አለው ከስራም አንጻር ብዙ ነገሮችን ሰርተናል እንደ ቲም የምትኮሩበት ፕሮጀክት ምንድ ነው ከድሮቹ የምኮራበት ፕሮጀክት ሲኒየር ፕሮጀክት ምንድ ነው ሲኒየር ፕሮጀክት ስማርት አግሪካልቸር ነበረ እንትን ያልኩት እንደ ቲም ነበር የሰራ ነው ሱንም እሱን ፕሮጀክት ስንጀምር እውነት ለመናገር የሶፍትዌር ባክግራውንድ ሶፍትዌር ትምህርት ብቻ ነው ያለን ሀርድዌር አናቅም ብዙዎቻችን የሆነ ጊዜ ራስፔሪም ለምንገዛን ና አምፖል መብራት ሞከረን ይሰራል ይ ነገር በቀን ሞክረው ተባባልን ግሩፕ ላይ ዲስከስ አርገን ነበር ቴሌግራም እንዴት ነው ይህን ነገር እንሞክርና የመጠ ይብጣ ወይስ ዝም ብለን የአርፒ ነገር ንስራ ማኔጅመንት ሲስተም ተባባለን ከዛ ሁሉም እንሞክር ተባለ ገባንበት ከትምፕሌቱ እንትን ተብለን ነበር ላይክ አድቫይዝ የሚያደርጋችሁ ሰው ካላገኛችሁ እንደዚ ፕሮጀክት አፕሮቫ ይደረግላችሁም ተብለን ነበር ከዛ በኋላ እንደ አጋጣሚ አድቫይዘር አገኘን ሚቲንግ ላይ ነበር ኦንላይን ስለነበር ኮሮና እንዴት ላይክ ተማሪዎችም አድቫይዘሮችን በተፈበት እንደዚህ ነው ፕሮደክት አይዲያችን ቢቻ አደረገኝ ለማግኘት አድቫይዘር ተስማማለን ሰው ከእሱ ጋር መስራት ጀመረ ምን ነበረ ፕሮጀክቱ ግን ስማርት አግሪካልቸር ነበማለት ነው የሰራ ነው ፕሮጀክት ብዙ ጊዜ ፕሮጀክቶችን ስንሰራ መሬት ላይ ሶልቭ ማድረግ የሚችሉ ነገሮችን ለመስራት ነው የምንሄደው ከፈርስቲር ጀምሮ የሰራ ናቸው ፕሮጀክቶች ለክላይንት መሰጠት የሚችሉ ፕሮጀክቶች ናቸው ስማርት አግሪካልቸር ላይ እንደ ሀገር መሰራት ያለበት ነገር ምንድን ነው ብለን ሪሰርች ሰራን ኢትዮጵያ ላይ በጣም ጥሩ ፊቸር ያላት ሀገር ስለሆነች ጉለሌ ቦታን ይጋርደን የሚያውቋል እዛ ሄድንና ሪሰርች ሰራለ ፊዚካል እየሄድን ነበር ሪሰርች ንሰራ የነበረ እና አዋራ ናቸው ያለውን ነገር አሳዩን የሚጠቀሟቸውን ቴክኖሎጂዎች አያን እና በጣም ውድ ነው ይገርመሃል የሚጠቀሙት ቴክኖሎጂ ቴምፕሬቸር ለመቆጣጠር ምናምን ያመጡት ማሽን ወደ አስ ሚሊዮን ምናምን ይል አንዱ ማሽን ጋርደኑን ለመቆጣጠር እና እየሰራ አይደለም እና ሜንቴን ለማድረግ ደግሞ ከቻይና መምጣት አለባቸው እንደዚህ ማሽን ላይክ አስር ሚሊዮን ተገዝቶ አንድ ማሽን ቆሞለይሰራልዶላርበዶላር ነው የሚገዙት ብር ነው እዚህ ያውጡት ግንአስር ሚሊዮን ብር ነው ነውዶላር ነው መጨረሻ ላይ የሚሆነው እና እሱን ደግሞ ቆሟል እየሰራ አይደለም ምናምን አየን እንደዚህ አይነት ቴክኖሎጂዎችን እኮ እዚሁ መስራት እንችላለን ከዛ ተነሰን ጀመር ነው ፕሮጀክቱን እያንዳንዱን ስቴፕ ስንሄድ ሌላ ነገር እያገኘን ያው ብዙ ጊዜ እንትን እያደረግን ሄደው ሶፍትዌር ላይ ከሆናቸው አጃይል የሚባል ሜቶዶሎጂ የሆነ አይዲያ እንይዝ ና እሱን እያሰፋ ነው እንሄዳለን ከዛ መጀመሪያ ውሃውን እንቆጣጠር ውሃውን ሲስተም ማኔጅ እናድርጋል ውሃውን በሶስት አይነት ሞድ መቆጣጠር ይቻላል ማኑዋል መስጠት ትችላለ ኦን ኦፍ ይጠፋል ስኬጁል ማድረግ ትችላለ ለምሳሌ እዚህ ያለው ዛፍ ጠዋት ሶስት ሰዓት ላይ ጠጣ ማለት ትችላለ በዛ ሰዓት እየጠበቀ ያንን እንትን ውሃ ያጠጣልሃል ውሃውን ከጨረስን በኋላ ወደ ቴምፕሬቸሩ ገባን ቴምፕሬቸር ኮንትሮል እንዲያደርግ ቴምፕሬቸር ዲቴክተር ተጠቅሞ በዛ መሰረት ደግሞ የሩሙን ቴምፕሬቸር አጀስት እንዲያደርግ እንደዛ እያለን መጨረሻ ላይ ይሄ ዳታ ኮሌክት ከተደረገ በኋላ አናሊሲስ መሰራት ይችላል ለምሳሌ አንድ ስንዴ የሚያድግበትን ፐርፌክት ኢንቫይሮንመንት ካወቅ ከተማ ላይ ለማሳደግ ቨርቲካል አግሪካልቸር እንደዚህ አይነት ነገሮች ላይ መጠቀም ይችላለ እዛ ያንን ዳታ ወስደን ደግሞ አናሊሲስ እየሰራን ነው ለአንድ አትክልት የትኛው ኤንቫይሮንመንት ፐርፌክት ነው የሚለውን ለማጀስት ለማድረግ እንዴት ነው እሱ ማየት ዳታ ነው የሚሰጣችሁ እያንዳንዱ እንዳታ ኮሌክት እናደረጋለን ለምሳሌ ቴምፕሬቸሩ እሺ ውሃው ውሃው ሶይሉ ሶይል ላይት እያንዳንዱን ኮሌክት እናደርጋለን ከዛ መደገበትን ይለካልሃል ነግአናሊሲስለሪሰርቸሮች ነው አሁን ይህንን አፕሊኬሽን የሰራ ነው በሞባይል አፕሊኬሽን ነው የምትጠቀሙ ያንን ዳታ እያንዳንዱን ሎግ ይደረጋል ያ ሎግ ከተደረገ በኋላ

ግን ስቲል ያንን ወስደን እዛ ቦታ ላይ ለማድረግ አንደኛ ኢንቨስትመንት ምናምን ነገር ስኬል ምን ያህል ውስጥ ይቀንሳል አሁን ካለው አሁን የአስን ሚሊዮን የቴምፕሬቸር ሬጉሌት ማድረጊያው ሲስተሙን ኦረ የሰራ ነው እኛ በጣም ትንሽ ማለት ፓን ነው ኦኬ ዛን ጊዜ ቤት ነበር ያ ከዛ ባነሰ ኮስትም መስራት ይቻላል መስለመ ግን ስቲል ዲቫይሶቹን ቤቱን ምናምን ኮስቶች ይጨምራሉ ግን ሳሰር ሚሊዮን ቴምፕሬቸር ሬጉሌሽን ብቻ ነበር የነበረው የትኛው ጋር የእናንተ ግን አለው ቴምፕሬቸር ላይት አለው ዋተር አለው ሶይሉንም አናላይዝ ያደርጓል እንትንም እየጨመር ነበር ላይ ሶይል ውስጥ ያለውን ፈርቲሊቲ ምናምን ክ ያደ ዋው እና ለምንድ ነው እስካሁን ድረስ ቴክ ኦፍ ያላደረጉ ይሄ ነገር ማለት ዲ ፕሮፖዛል ከቴሌም ጋር የጀምረው እንትን አለ ይወጣል ብለን እንጠብቃለን እሱ እንደዚህ አይነት እርግጠኛ አደለ መች እንደሆነ ግን ኦረዲ ሰብሚት አድርጉ ተብሎ ታስታውሰ ሆነ የሆነ ጊዜ አስገብተን ታሳሱ ነበር ቴሌ ሀያ ስታርታፖች ምን ላይ ደረሰ ነገር ፕሮፖዛል አስገብተናል ከኤስኤምኤስ ጋር ደግሞ ኢንተግሬት መደረግ ይችላል ይሄ ነገር ለምሳሌ እያንዳንዱ ገበሬ ጋ ይህንን በኤስኤምኤስ ኢንተግሬት አድርገን ይህንን ዳታ ኮሌክት ካደረግን በኋላ እንደ

ኢንተግሬትድ የሆኑ ሲስተሞችን መስራት ጀምር ለምሳሌ ሬንታል ማኔጅመንት ሲስተም ስንሰራ ለምን በሩ ጋሉ ካድርገን ከዛ ጋር ኢንተግሬት አናደርገው ሃርድዌሩን እዚህ ጋር ኮንትሮል አድርገው ያን በር ትከፍተዋለ ለምሳሌ ካልከፈለ ሬንት በሩ እንዲዘጋ ማድረግ እንችላለን ሃርድዌሩም አለን ሶፍትዌሩ አለን ብዙ ጊዜ ችግሩ ምንድን ነው ላይ ያሉ ሰዎች ሃርድዌሩን ብቻ ያቁታል ብቻ እና ኢምፕሊመንት ለመደረግ ደግሞ ብዙ ጊዜ ሃርድዌርም ትንሽ ሶፍትዌርም ትንሽ ይፈልግ እና ስናየው ትንሽ ቀላል ስለነበር ለምን አስገብተን ኢንተግሬተር ሲስተም አንሰራን ብለን ብዙ ጊዜ ይጠቅመሃል አሁን ሬንታል ማኔጅመንት ሲስተሞች ላይ እንደ ሲስተም ብዙ ነገር ይጨምርናል ለምሳሌ እኛ ሬንታል ማኔጅመንት ሲስተም ካልከፈልክ በሩሎክ እንዲያደርግ ነው የት ነው አሁን ኢምፕሊመንት ያደረጋችሁበት ቦታ አለ የትኞች ይሄ ሬንታል ማኔጅመንት ሲስተሙ በሶፍትዌር ኢምፕሊመንት አድርገናል አንዳንድ ካምፓኒዎች ላይ ስቲል ግን ኢምፕሩቭመንት እያደረግን ሃርድዌሯን ፓርት ለምን አጨመራቸዋት ሃርድዌሯን እውነት ለመናገር ኮስትም አለው ትንሽ ለ ችግር ኮስት አለው ምክንያቱም ብዙ ጊዜ ኢትዮጵያ ላይ ሶፍትዌር ስራላችሁ ስትላቸው ብዙ ስራ ፈታለ እና ለምን አትሞክሩት ምናምን ይሉል ከዚህ በፊት እንደዛ ተብለናል ለምን አትሞክሩት የሆነ ጊዜ ፒች እንትን እያደረግን እንደ ሲስተም እንስራላችሁ ምናምን አላቸው እና ስንት ነው የምትከፍሉን ምናምን ነገር አላቸው መጀመሪያ አካባቢ ላይ ነበር መነጻሉ ብዙ ስራ ፈታለ ተመርቆ የተቀመጠ ለምንነጻ ለናሞክሩትሲሞክሩና ምጡስ ምናምን ነገር ይሉል ምን አረጋችሁ ከዛ ሌላ ቦታበዚ የሰራችሁት እንትን የለም መጀመሪያ ላይ ክ በነፃ ሰራ ነበር ላይ ነበር እንዲህ ነበረ እሱን የሆነ አንድን ካምፓኒ የሆነ ነገር በነፃ እንስራለ ስትለው ትንሽ እንትን የለው በነፃ እንስራለ ሳይሆን የምንላቸው ብዙ ጊዜ ፖስት ያደረግ ፍሪላንስ ላይ በደንብ ነበር ምን ያው ሶስት ነበር ሶስታችን ቼክ እናደረጋለን ብዙ ጊዜ ያውጣሉ በነጻ ቮለንቲር ማድረግ ቢፈልግ ሶፍትዌር ላይ ምናምን ቮለንቲር አድርጉ ምናም ብለው ማለት ነው አፕላይ እናደርጋለን። ከዛ በኋላ እኛ ካምፓኒ ነን በነጻ እንስራላችሁ ያኔ ነበር ግን እሱን የምታደረጉት ያኔ ያኔ ነበር አሁን እንደዛ አታደረጉ ስለዚህ አሁን ካምፓኒያችሁ እንደ ሴክተር የተሰማራበት ምንድን ነው እያደገ ነው የመጣ ጨምርን ነው መጀመሪያ ዌብ ሞባይል አፕ አሁን ደግሞ ወደ ክላውድ እየመጣን ነው ክላውድ ላይ ብዙ መሰራት የሚችሉ ነገሮች ስላሉ እዛ ላይ ፎከስ እያደረግ ነው ቤዝድ ሶሉሽኖች የሚፈልጉ ሰዎች አሉ እዚህ ክላውድ ቤዝድ ሶሉሽንስ ለምሳሌ ሰልፍ ወስትድ የሆኑ እንዴት እናደርጋለን መሰለ ለምሳሌ ኦዶ ሲባል ሴልስፎርስ አሁን ለምሳሌ ሴልስፎርስ ከሆነ ሰብስክሪፕሽን ይፈልጋል እንደ ኦዱ አይነት ሲስተሞችን ግን ሎካሊ ኢምፕሊመንት እያደረግን ለተለያዩ ካምፓኒዎች ፕሮቫይድ እናደርጋል ኦዱን እናንተ ኦፕን ሶርስ ነው እሱ ራሳችሁ እሱ ሞዲፋ ያደርጋችሁት ነው ወይስ የአርፒ ፎርም ስካች ሰርታችሁ ነው ብዙ ጊዜ ያው እንደ ስራ ካየኸው ክላይንት የሚፈልገው ፕሮብለም ሶልቭ ማድረግ ነው እኛም አሁን ፎከስ እያደረግን ያለ ነው እሱ ላይ ነው ባነሰ ጊዜ ውስጥ ክላይንት ዱ ተጠቀም ከስክራች ስራው ባነሰ ጊዜ ና ባነሰ ኮስት ነው ያንን እኛም ያንን ተከተለን ለክላይንታችን የሚፈልገው ምንድን ነው ለእሱ ባነሰ ታይም ምን መስጠት እንችላለን እንደ ክላይንቱ የሚፈልገው ነገር ከሆነ ኦፕን ሶርስን ብንሰጠው ስራውን እስከሰራለ ድረስ ችግር ያለው ሰብስክሪፕሽን ሞዴል ነው የምትሰጧቸው ወይስዋንታይም ፔመንት ነው ልነሱ የሚሆነው ፔመንት አለ አንዳንዴ የምንሰራው ፕሮጀክቶች ለምሳሌ አይ ድራይቭ አይ የራይድ ሲስተም ነበር ኢትዮጵያ ላይ ነው አሁን ሲስተሞች ሰብስክሪፕሽን አይድራይቭ የሚባል ነበር አሁንም አለ ባለፈው አድቨርታይዚንግ እያያቸው ነበር ለእነሱ ሞባይል አፑን አሁን ያኔ ሰርተንላቸዋል ሰብስክሪፕሽን አሁን አይሆንም ዳታውን ይፈልጉታል ሲስተሙን ይፈልጉታል እንደዚ አይነት ሲስተሞች ሲመጡ እንሰጣቸዋለን ግን አንዳንዴ ደግሞ ቅድም እንደነገርኩ ሬንታል ማኔጅመንት ሲስተሞችን ኤርፒችን በእኛ ሳይድ አድርገን እኛ ጋር ሆስት አድርገን ሰብስክሪፕሽን እንዲከፍሉ እናደርጋለን አዋጭ ነሱ ሞዴል የሰብስክሪፕሽን ሞዴሉ አው አንድ ካምፓኒ ለሙሉ ሶፍትዌር ኮስት ከሚከፍል ተባብሮ ቢከፍሉ ይችላልአደለ ትንሽ እሱ ከባድ የሚሆነው አንድ ካምፓኒ ብቻ ከሆነ ሳይን ያደረግከው የራኒንግ ኮስቱን እንዳለ እሱ ካምፓኒ ላይ ማድረግ ስለማትችል እስከ ሆነ ያህል ሊሊስ ከምታደረግ ሆነ ያህል ካምፓኒ ውስጥ ከሚኖሩ ድረስ በሎ ስልትሰራ ትችላለ እሱን እንዴት ማነጅ ያደረጋችሁት ወደ እንደዚህ ሶፍትዌር ሰርቪስ የመጣ ነው በቅርቡ ነው እንደ ሰርቪስ መስጠት የጀምር ነው ግን መጀመሪያ ላይ የሚሰራ የነበረው ከነጻ ወደ መሸጥ እዛ አሁን ወደ ሰብስክሪፕሽን እየመጣ ነው ሰብስክሪፕሽን ነው የማርኬቱ አቀባበል ለሰብስክሪፕሽን አንድ ጊዜ ገዝቶ ሲሄድ ሆነ ሴንስ ኦነርሽፕ ግን ደግሞ ኦንላይን ሰብስክሪፕሽን ሲሆን ያንተ አይመስልህም ነገር ዋጋው ግን ቀንሶ ላዋጋው ብር ነው የምትከፍለው ሴልስ ላይ እንዴት ነው ሜንቴናንስ ፊ ነው የሚሆነው መጨረሻ ላይ ከነሱ የሚሆነው ሲኔታ ሁሉ ምሳሌ እርግጠኝ አደለውም ቆስታ እንደዛ ነው ሶፍትዌር መት ይችሉልል ሜንቴናንስ ፊ መቀበል ያደርጉልል የእነሱ ግን ሜንቴናንስ ፊያቸው ትንሽ ነው ታይመር እኮ ነው በጣም ብዙ ታውዘንድ ሱፍ ካምፓኒዎች ስላላቸው ታይመር ነው ነሱ ሲኔት ሱፐርማርኬት

እነሱ በአንድ እንዲከፍሉ ቴሌቨርስስሁን ድረስ የለም አይቻልም ንት ነው ትሚለው ያው ክላውድ ላይ ስለሆነ ስቲል ሰርቨሮቹን እናንተ ራሱ የራሳችሁን ሰርቨር ሰርታችሁ ነው ወይስ ከሌላ ሼርድ እንትን ወስዳችሁ ነው ለምሳሌ አንዳንዴ ግዴታ የሚሆኑበት ኬዞች አሉ የራስን ሰርቨር ማስተካከል ያኔ ሰርቨሮችን ሴታፕ እናደርጋለን የዴሊቨሪ ኦፊሶች አሁን ለምሳሌ ስንሰራ ከዚህ በፊት ኤስኤምኤስ ምናምን ነገር ጌቶ ይፈልጋል ማን ሁለት ዘጠና አራት ምናምን አይነት ቁጥሮችን ስትፈልግ ማለት ነው ቴሌ የሚሰጥ ኔትወርክ አለ ያንን ኔትወርክ ተቀብለህ አንተ እንደ ሰርቨር እንትን ማድረግ አለብ ያን አሁን ክላውድ ላይ መጠቀም አስቸጋሪ ነው የሚሆነው ስለዚ ዛው ማኑዋል ሰርቨር ታስተካክላለ በዛ በኩል አክሰስ እንዲደረግ ፐብሊክ አይፒ ምናምን ገዝተ በተቻለን አቅም ግን ያው ኮስቱን ሚኒማይዝ ለማድረግ ሰርቨር እንገዛለን ካምፓኒም ሲንጀምር የመጀመሪያ ኮስታችን የሰርቨር ነበር ስምት መቶ ብር ነበር መሰለኝ ሼርድ ሰርቨር ማንጋን የገዛችት አሁን ስተዋራ ከትራንዚሽን አድርገን የመጣ ነው ብላለ ከመጀመሪያ በነጻ ከመስራት ከዛ በብር ከመስራት ከዛ ደግሞ አሁን ለሌሎችም ሰርቪስ ፕሮቫይደርስ ከማድረግ ና ምን ፖይንት ላይ ነው በነጻ ከመስራት ወደ ብር መስራት የተዘዋወራችት አሁን በቃ ከዚህ በኋላ በብር መጠየቅ አለብን ያላችሁት ምን ፖይንት ላይ ነው እኛ ሳንሆን መጣ ክላይንት ብሎ ምንናርገውንክፈላችሁ ስንት ነበር የመጀመሪያ ኮታችሁ የፕሮጀክት የመጀመሪያው መጀመሪያ ፕሮጀክት አስራአምስት ብር የምን ስራ ነበረ እሱ ሞባይል አፕሊኬሽን ነበር ተዋከ መጀመሪያ ላይ እንደ ካምፓኒ የምንሰራ የነበረው ሌላ ካምፓኒ ረ የተቀበለውን ወስደን ትንሽ ኢምፕሩቭ ማድረግ የእኛን ፖርትፎሊዮ ስንልክላቸው ይህን ማገዝ የምትችሉት ነገር ካለ ብለው ኮንታክት አደረጉን ከዛ በኋላ እዛ አፕሊኬሽን ላይ የእኛ ቲም ሶስት ነበርን ለሶስት ሰራ ነው አስራ አምስት ሺ ብር ነበር ምን ምን ሀፕ ነበረ

ያኔ ያው ገና ዩኒቨርሲቲ ነበራቸው ያኔ ከነጻ አዎ ከነጻ ነው እንዴ እንዴ ከነጻ ትልቅ እድገት ነው እንደውም እነዛ ሰዎች እንዴት ተማመኑባችሁ ለእናንተ ሶርስ ያደረጉላችሁ ላይክ ትምህርት ቤት ላይ የሚያቀኝ ሰው ነበር መጀመሪያ ላይ ትን ያደረገኝ ሂልኮ ላይ እና ሰው ሪኮመንድ አድርጎት ኮንታክት አደረገኝ ኋላ ፕሮፖዛል ላኩለት ፕሮፖዛል ስንሰራ ያኔ በጣም ፎርማል የሆነ ወይ ነበር የምንሰራው ተምርሃላ የሳሬስ ምናምን በደንብ የዜሮ ኮስት ካምፓኒ አይመስልም ነበር ፕሮፖዛል እንሰራ ነበር እዛ አይቶ ተስማማ ብዙ እንትን አላለ ያው ሰው የሚሸውድ ይመስላል በዶኪመንቴሽን ለምሳሌ አንዳንድ ጊዜ እኛ ራሱ ስራ ሊያጋጠምን ነገር ለምሳሌ ምንም ሳይጠይቁን ዲዛይን እንሰራ ዌብሳይታችሁ ከዚህ ወደዚህ ትራንስፎርም ማድረግ ይችላል ምናምትልና የሆነ ሀያ ቤ ሰላሳ ቤ ዶክመንት ተጽፍና ትልካለ ከዛ ያዩትና አዋው ምናም ብለው ሪስፖንድ ያደረጋሉ ያው መጨረሻ ላይ እንደ ካምፓኒ አታድግም ለምሳሌ አንዱን ያን ሰውዬ እንደዛ ካደረግከው ከዛ በኋላ ሪኮመንድ አረገ ያሰውበመጥፎ መልኩ ነው እንዲ ያለ ሱ ሊቨር ካላረግ ሊቨር ካላደረግ ይሽ ይመጣል ዶኪመንት መስራትህ እንደ አንድ ቫሉ ይታያል ምክንያቱም ይሄ ሰውዬ እንደዚህ አስቦበት ኤፈርት አውጥቶ ከሰራ ስራውም ላይ እንደዚህ ነት ኤፈርት የሚለው ፖይንት ይኖራል አው ግን ምን ያጋጥማል መሰል አንዳንዴ ዶኪመንቴሽኖቹ ይደጋገሙና አብዛኛው ነገር ኦብጀክቲቭ ምናምን ጎልስ የሚሉ ጽሁፎች ይገባሉ እና አይኖ ለአንዳንድ ነገር ሌለቫንት ሊሆን ይችላሉ ግን ለሁሉም አዎ ነገር ሌለቫንት አይደሉም እና አንዳንድ የዶክመንቱን ሳይዝ ራሱ ትልቅ የሚያደርጉት እንደዚህ አይነት ነገሮች ናቸው እያንዳንዱ ታይትል ስር ኦብጀክቲቭ ጎል እያልክ መጽሐፍ ብዙ ጊዜ ፕሮፖዛሎች ለኛ ኢንትሮዳክሽን ስለ ካምፓኒው እዛ በኋላ የሚሰራው ሲስተም ላይ ስፔሲፊክ የሆነ ነገር ነው የምሰጣቸው የአርፒ ከፈለጉ ዴሊቨር የምናደርግላቸው ዌብሳይት ሞባይል አፕሊኬሽን እንደዚህ እንደዚህ ይነት ሰርቪስ ነው እያንዳንዱ ፖይንት ላይ ደግሞ ምን ምን ፊቸር አለው ከዛ በኋላ ደግሞ ከዚህ በፊት የሰራ ናቸው ስራዎች አሉ አብረት ማታች አድርገን ላቸዋለን ከክሊንት እንዴት ነው የምትቀበሉት እየሄድክ እያየ ብዙ ጊዜ እንትን ቅድም እንዳልኩ አጃይል ነው የሚሆነው የሆነ ፕሮዳክት ሰራላቸዋለ ካዩት በኋላ ነው ፊድባክ የሚሰጡ ይህን ነገር እንደዚህ አድርገ ይለዋል መጨረሻ መስጠት እውነት ለመናገር እንትን አደለም ለኢትዮጵያ ክላይንት እንትን አለምሮሽን እንዴት ነው መጀመሪያ ስትስማማ አሁን አንተ ይህንን ይህንን አይነት ፊቸሮች ካሉት በቃ ይህን ያህል ጊዜ ይፈጅብኛል ቲማችን ይሄን ያህል ኤክስፔክት ያደረጋል ይሄን ያህል ቻርጅ እናደረጋል እንትላለ ከዛ ግን እነሱ ቲም ጨመር ቺም ጨመር ቺም ጨመር ሲሉ በጣም እየሰፋ ይሄዳል ፕሮጀክቱ እና ያን እንዴት ማኮምሌት የምታደረገው ሜቢ አት ሰም ፖንት ይጨመር የተባለው ነገር እናንተ ሌላ አፕሊኬሽን ሆኖ ልታገኘው ትችላለ እና ሀዱ ማኔጅ ዳት ፕሮፖዛሉ ላይ እናካታለን እንደዚህ ነገሮችን ከብሶት የሚጠይቀባከልምድነው ከብሶት ከብሶት ያጋጠማል ምን ጥያቄ የለው መጀመሪያ ላይ ኮስቱን ለመቀነስ ትንሽ እቺ ብቻ እቺ ብቻ ፕሮጀክት ይመጣል ፕሮፖዛል ላይ እናካታለን ብዙ ጊዜ ስኮፕ ይሄ ነው ከዚህ በላይ ፊቸር ካለ ቢ አዲሽናል ፕሮፖዛል አዲሽናል ፕሮጀክት ግን አንዳንዴ ደግሞ ኮምፕሮማይዝ ማድረግ አሉ እኛም የምናምንባቸው ፖይንቶች ይህን ኮ ማስገባት ነበረብን ብለን የምናስባቸው ነገሮች ካሉ ብዙ ምንትን ሳናደርግ እናስገባቸዋል ስለዚህ አሁን በጨረታ ነው የምታደረጉት እናንተ ወይስ የሆነ አንድ ካምፕኒ ለምሳሌ ኤአርፒ ላይ ነው የምትሰሩት ኤአርፒ ምን አይነት ካምፕኒ ያስፈልገዋል ትላላችሁ ከዛ እነሱን ሾርት ሊስት አድርጋችሁ እየሄዳችሁ እነዚህ ሰዎች ኤአርፒ አላቸው የላቸውም እያላችሁ እሱን አጣርታችሁ ከዛ በኋላ እናንተ እንስራላችሁ ነው የምትሉት ወይስ ኤአርፒ እንፈልጋለን ሲሉ እናንተ በጨረታ ተወዳድራችሁ ታሸንፋላችሁ እስካሁን ድረስ ያን ያክል ጫለታት ናምን አንገባብ በሪኮሜንዴሽን ነው ፕሮጀክቶች እና አንዳንዴ ደግሞ ትላልቅ ፕሮጀክቶች የምንይዝበት አጋጣሚዎች አሉ ለምሳሌ ለሁለት አመት የሚሄዱ ፕሮጀክቶች ይኖራሉ እስካሁን ደስ የተሰራ ያለ ፕሮጀክት በጣም ጅ ፕሮጀክቶች አሉ ፕሮጀክቶች ሎንግ ተርም አስበን የምንገባባቸው ናቸው አንዳንዶቹን ደግሞ እንዴት ኮስት አሁን አመት ፕሮጀክት ሲሆን ኢንፍሌሽን ዶላር ከ5ምሳ ብቻ ሁለት አመት እርግጠኛ የሆነ ፕሪዲክት ማድረግ አትችልም ምን ያህል ሪሶርስ እንደሚያስፈልግ የሆነ ኖሃው ሊኖር ይችላል ግን ከሆነ ሰ በኋላ ደግሞ ሊቀየር ይችላል ምናምን ታይም ሰቡም ይቀየራል ሪኳርመንቱም ሊቀየር ይችላል በጊዜው እየረዘመ ሲመጣ ና እንዴት ነው ኮስት የምታወጡት ያ ኮስት መጀመሪያ የግዴታ ማውጣት ያለብህን ነገሮች እንደ መጀመሪያ ፔመንት ትን ማለት አለብ ያንን ፕሮጀክት ስትጨርስ ድረስ ስቲሜት ማድረግ ኮስት ካለ ኢኒሻል ፔመንት ወይም ኢኒሻል ኮንትራት ብዙ ጊዜ መጀመሪያ ላይም ሲያጋጥመን የነበረው ክላይንቶች ይህን ፕሮጀክት ጀምሩት እያሉን ይጠፋሉ ራሱትን ሳይከፍሉ ኢኒሻል ፔመንት አንቀበልም ነበር መጀመሪያላይከሱ በልምድ የመጣ ነገር እና ፔመንት ላይ ያው አንዳንድ ኮስቶቻችንን ኢንተርኔት ምናምን የሚያስወጡን ንጮች ኢኒሻል ፔመንት ላይ እንጋበዳለን ፕሮጀክት ውስጥ ያልቅ ድረስ ከዛ የሆነ ፓርት ላይ ስንደርስ ደግሞ በፐርሰንቴጅ ነው እንትም እናደረግላቸው በማይልስቶንበማልስቶንበፐርሰንቴጅ እናደረግላቸለንሁ የሁለት አመቱ እንዴት ነው እሱም እሱ ያለ ጠያቄ ገብቷል ሁለት ዓመት ሲቆይ ሪኖጌሽት ታደረጋላችሁ ተርሞችንተርሞችን

ያው ቢዝነስ ላይ እንደ አዲስ እየገባን ያለን ካምፓኒ ስለሆነ ብዙ ነገሮችን እየተማር እያሻሻል እንሄዳለን ግን እስካሁን ድረስ እንደ አብዴት አናደረግም በዛ መሰረት እንቀጥላለን የሁለት አመት አሁን ፕሮጀክቱ ላይ ለምሳሌ ስንት ማይልስቶኖችን አያስቀመጣችሁት ስድስትሰባት ማይልስቶን እነዚህ የአርፒ ሳይሆን ትልቅ እየሲስተም ነው እነት ለመናገር ኮንፊደንሻል ነው እሺ ላይክ በጣም ትልቅ ነው ወደ ሰባ ስልሳ ፎርሞች ይኖሩታል ኦኬ እንዴት አገኛችሁ ስራው ጨረታ ማትሳት ሬኮንዴሽን ወይስ ጨረታውን እናንተ ራሳችሁ ገባችሁ በላሳችሁ በላችሁት ለአምስት ሆናችሁ ገባችሁት እንደዛ ይባላል አንዳንዴ እንደዛ ሳይሆን በሪኮንዴሽን ነው ኮኔክሽን የምታውቃቸው ሰዎች ሪኮመንድ ያደርጉል ብዙ ጊዜ ከዛ ያሁን ሰራሎካል ክላይንት ስትፈልጉ ኢንተርናሽናል ነው ሎካሊ ነው ላይክ እንዴት ነው ስኮፓችሁ ምን ያህል አድርጓል አሁን አሁን ክላውድ ላይ ስንመጣ እየጀመር ነው ያለነው ካምፓኒ ክላውድ ላይ ና ኢንተርናሽናል ማርኬትን ታርጌት አድርገን ነው ግን እስካሁን ድረስ ስንሰራ የነበረው ሎካል ማርኬቱ ላይ ነው ለብዙ ጊዜ ስንሰራ የነበረው ኦፕንፍሎ ላይ አሁን ወደ ኮድ ፖንት ክላውድ ቴክኖሎጂዎች ላይ መስራት ጀምር ስቲል አንዳንድ ነገሮችን እያስተካከለን ያለ ነው ግን ወደፊት ኢንተርናሽናል ማርኬቱ ላይ በደንብ ታርጌት አድርገን እንሰራለን አሁን አንተ አክቲቭሊ ኮድ ታደረጋለ ባደርግ ደስ ይለኛል ግን አችልም አንዳንድ ያደርጋለሁ ስቲል ግን ኮድ ማድረግ ሳይሆን ብዙ ጊዜ ችግሮች የሚሆኑት ብዙ ኮድ አይሆንም ግን ኢንተግሬሽን ላይ ምናምን ኢሹ ሲመጣ እንደዛ አይነት ነገሮች ነው የሚሆኑ ቲማችሁ ሶስታችሁ ነበራችሁ አሁን ሁለት ካምፓኒ የተለያየ ነው እንትን እያለ ያለ ነው ዛ የኦፕን ፍሎ አለ ኦፕን ፍሎ አሁንም አለ ማለት ነው ፕሮጀክቶችን እየሰራ ነው ዛ ላይ በኮድ ፖንት ደግሞ ክላውድ ላይ ያሉ ቴክኖሎጂዎችን በቅርቡ ብዙ ሰርቪስም ኢትዮጵያ ላይ ለመስጠት እያሰብን ነው የራሳችሁ እንትኖች ናቸው እነሱ የሚሆኑት ነው የሚሆነው እኛ ለከስተመሩ የምንሰጣቸው ኢትዮጵያ ላይም ለኢንተርናሽናል ማርኬትም የምናስባቸው ሎንግ ተርም ፕላኖች አሉን እሱን ታርጌት ያደረግነው ነው ኢንተርናሽናል ና ሎካል ማርኬት ነው የምትነግረን ነገር አለ ስለ እሱ እነሱ ፕሮጀክቶች ያው ፕሮብለም ሶልቪንግ ግን ኢትዮጵያ ላይ በቀላሉ ኢትዮጵያ ላይ እንደ ሲስተም ብዙ የሚያስፈልጉን ነገሮች አሉ ብዙ ሲስተሞች መሰራት አለበት አለም ጥሎን ሄደዋል ይመስለኛል ለምሳሌ ኤአይ ብትል ኤአ ኢትዮጵያ ላይ አምጥተ ምን ታደረገዋል ዳቶ የለ ዲጂታል ዳታ ያስፈልግል እንደ ኤ አይነት ቴክኖሎጂዎችን ለማድረግ ና እንዴት ነው ያንን ነገር በቀላሉ ወደ ሶፍትዌር እንዲመጣ ማድረግ ምንችል ተቀባይነቱ እንዴት ነው ግን አሁን አንተ ቴክ ሴክተር ላይ ስትሰራ መጀመሪያ ላይ ያልከዋል ስንት ተመርቆ ስራ ያጣ ዋለ ዝም ብላችሁ ሞክሩት ምናምን የሚባል ነገር ና ስለ ሰው አሁን ክላይንት ስፔ የተለያየ አይነት ክላይንቶችን ሲገጥሙ የሆነ ስራ አንተ ስሰራ የአንተን እውቀት ተጠቅመ ነው የሆነ ይሄ ስራ ይሄን ያል ጊዜ ይፈጃል ይሄን ያል ጊዜ ስለሚፈጅ ደግሞ ይሄን ያህል ብር ደግሞ እናንተን ያስወጣቸዋል ስትላቸው ከነሱ በኩል ያለው ተቀባይነት ምን ያለው ስፔ ቴክ ሴክተር ውስጥ የሌሉ ክላይንቶች ከሆኑ ስራቸውን ምን ያክል እንደሚያቀልላቸውና ምን ያክል እንደሚቀይረው መጀመሪያ ማሳመን አለብ ይመስለኛል ስራውን እንዲሰጡ ያንን ቫሊዩ እነሱ እስካላገኙ ድረስ ፖንት የለውፖንት የለው እዛ ፎከስ ማድረግ ያለብን ባለፈውም ኢቨንቱ ላይ ስለዛ ነበር ዲስከስ እናደርግ ነበረው ኤሌክስ ላይ ዴቨሎፐሮች የሆነ ፍሬምወርክ ምናምን ይወዳሉ ብዙ እንትን ይወዳሉ ግን መጨረሻ ላይ ማተር ማድረግ ያለበት እሱ ሳይሆን እንዴት ነው ክላይንቱ ደስ የሚለው ዋ ስራው እንዴት ታቀልለታለ ራው እንዴት ታቀልለታለህ ነው ከዛ በኋላ ነው ማሰብ የሚጀምረው ከዛ በኋላ ነው ፔመንቱ የሆነ በምሰጣችው ሶሉሽን አንድ ወይ ሁለት ሰራተኞችን ትታችሁ በዚህ መተካት ትችላላችሁ ስለዚህ የነዛ ሰራተኞች አለመኖራችሁ ማኔጅመንቱ ይቀንስልሃል ደሞዝ አትከፍልም ፔንሽን አትከፍልም እያልክ ነው ሞር ነው እንደዛ ብዙ ጊዜ ያለው ዳታ ኮሌክሽን ላይ ችግር አለ ዳታ አይሰባሰብም ሌላ ደግሞ አውቶሜሽኖች ይኖራሉ ለምሳሌ እንትን ሲደረግ አፕሩቭ አድርገ ወደ ሌላ ቦታ ሂድናሲደረግለት የሀርቆ ፕሮሰሱን ቀጥል ሌላ ደግሞ ሪፖርቶች ይሰራሉ ምን ላይን ያለ ነው የሚለውም ማለት ስንት ዳታ ኮሌክት ተደረገ እያንዳንዱ ዳታ ላይ መሰራት አለበት እነዚህን ፎከስ አድርገን ቢዝነሶች ሶስትን ኮር ነገሮች ይፈልጋሉ እንዴት ነው የእኛን ቴክኖሎጂ ተጠቅመን ለእነሱ እነዚህን ፕሮሰሶች ማቅላል የምንችለው ክላውድ ቴክኖሎጂዎችን ተጠቅመን ማለት ነው ኤአይን እንዴት ታይዋለ ዴቨሎፐሮችን ከስራ ሚያት ውስጥ ይመስላል በቅርብ ጊዜ ቻት ጂፒቲ ጂፒቲ ፎር አሁን ለምሳሌ ትጠቀማለ

ሰውበአንድ ጊዜ ሀሳቡን ሰጥቶ ይጻፍልኝ ነገርነውያልቦም ሰው ፕሮሎድ ያደረገውና ሰመሪ ያርግልሰመሪአርገሱም ላለማስቸግል ፕሮግራሚንግ ላይ ስ ግን አሁን ችፒቲን ትሆና ቢ ኮፓይለት ለምሳሌ ጊዛሬ ሁለት ሶስት አመት አሁን ምን ላይ ሊደርስ ይችላል ብለታስባለሁ በአጠቃላይ አሁን ላይ ፕሮምት አርገ ነው ጂፒቲም የሆነ ፍራግመንቶች ይሰጣለ የኮድ ፍራግመንቶች ከአራት አመት በኋላ ምናምን ሙሉ አፕሊኬሽን ማይሰራል ምን ምክንያት አለው ፕሮምት ብቻ ሰጥተው ማለት ነው አፕሊኬሽኑ መስራት ብቻ ሳይሆን የዛን ስፔሲፊክ ክላይንት ሪኳርመንት አንደርስታንድ እንትን ይላል ግን እንደ ችግር ማየሆን ይመስለኛል ተማሪዎቹ ላይ ሰዎቹ ላይ ትልቅ እንትን እየፈጠረ ነው አሁን ለምሳሌ ዩኒቨርሲቲ ላይ ፕሮግራሚንግ ዋን አንድ ተማሪ እየተማረ ጂፒቲን የሚጠቀም ከሆነ ምንም አይማሩ ጥቅም የለው ተማሪ እያለ ከተጠቀም ችግርበጣም ትልቅ ችግር ነው ምክንያቱም ፕሮብለም ሶልቪንግ ይጠፋል የሆነ ጭንቅላትህ ማሰብ ያቆማል የሆነ ሰዓት ላይ መጣ ኮፒ አርገ እዛ ላይ እና ብዙ ጊዜ ደግሞ ካለኝ ኤክስፒሪየንስ ሁሌ

በዱ ሊሆን ይችላል በሴልስ ፎርስ ሊሆን ይችላል የተሰራ ሲያርም አለ ኦንቲኬሽን ማይክሮሶፍት ይጠቀማል ከማይክሮሶፍት ወክን ታመጣለ ቴክኒካል ወርዶችን ጨምር አይደንቲፊኬሽን እንደዛ ትጠቀማለ ከዛ የሆነ ዳታቤዝ ላይ ደግሞ ራይት የሚያደርግ ይህን ሙሉ ፕሮምት ብጽፍለት በጣም ይገባል በዚህ ሃይ ሌቭል ላይ ያለውን ኮድ ይጽፍላል ስ

ግን ፕሮብለም ሶልቪንግ ይቀንሰዋል ይቀንሷል አብሮ ልክ ነው ግን ያንን ፕሮብለም እኮ አይተኸው ትክክሉ አደለአናላይዝ ማድረግ ሪፋይ ማድረግም አለብህ ራስ ሶሉሽኑ ጂፒቲ የሚሰጥንም ነው እንዳለ ላይሰራ ይችላል ማወቅ የምትችለው አንተ ፕሮብለም ነው የሆነ ሰዓት ላይ አሁን ላይ በጂፒቲ እየሰራ ላይ የሆነ ኮፒ ነው ጊዜ ከጂፒቲ ስሰራ

ይህንን ማወቅ የምንችልበት እንትን ላይ ነው ያለ ነው ጥያቄ ምክንያቱም ፕሮግራሚንግ ላይ እኛ ስንጀምር ስንማር ያ ነገር አልነበረም ወረቀት ነው ይሰጣል ፈተና ነበር ያኔ እንደውም እኮ በአይዲ ራሱ አይደለም ለምንፈተነው ገባ እና እንደዛ ስትል ራሱ ለምንድን ነው በወረቀት ላይ አይ ማወቅ አለባችሁ ትባላለህ አሁን ጭራሽ ጀደሴ ጂፒቲ ስታስተምር እንዴ ነበር እንት ኤክስፒሪንስ ጥሩነቱ ጂፒቲ አልነበረም ሳስተምር ግን ብዙ ጊዜ ሳስተምር ማደርገው የኮርሱ ቤዚክ እንትን አለ ከዛ በኋላ ግን ያው ተማሪዎቹ በፈለጉት መጠን ወደፊት ኤክስቴንድ ማድረግ ይችላሉ ፊቸሮቹን አድ ማድረግ ይችላሉ እስከገባቸው ድረስ እና ዲፌንስ ላይ በደንብ ነው ምጠይቃቸው እንደሰሩት ማረጋገጥ አለብኝ እና

ነ አቴንዳንስ ይጥልል ግዴታ ነው አነሰ ልርሲ ነው እና ጣልኮ ተማሪ አቴንዳንሱን ሰብ የሚታደርጋል ራሳቸው ይጥሉታል ማለት ነውአቴንዳንስ ላይ እንትን ይባላል አርሲ ነው የሚሆነ ብዙ ጊዜ አቴንዳንስ ያ ስለዚህ አሁን ስንት ኢምፕሎይ ያላችሁ? ሁለቱም ጋር ጥሩ አስራ በዛኛው ደግሞ ሌላ እንደዚሁ ያን ያህል ሰው ያስፈልጋቸዋል ማለት ነው እናንተ አስር ዴቨሎፐሮች ናቸው እውነት ለዚህ ለአዲሱ ፕሮጀክት ነው ይህን ብሉ ሰው ሀያር ያደርጋችስ ያው ክላውድ ላይ አንዳንድ ነገሮችን እየሞከርን እንደ ቲም ያስፈልገናል ብዙ ሪሶርስ ካአሁን ድረስ ያው እንደምናስበው አልጀመር እውነት ስታርታፕ ላይ ያለ ነው ግን ያው ስኬላፕ ስናደርግ ከዚህ በላይ ሪሶርሶች ያስፈልጉናል ብለን እናስባለእንዴት ነው ሃይሪንግ ፕሮሰሳችሁ ነው ቲም የምታቋቁሙት ፐር ፕሮጀክት ነው ወይስ አንድ ጊዜ ካምፓኒ ላይ ሀይር ይደረጋል ንዴ ወርኮን ማልቲፕል ፕሮጀክት የተለያዩ ፕሮጀክቶች ላይ ይሰራሉ ብዙ ጊዜ ቲም ስናስገባ ምንድን ነው የምናየው ስኪል ብቻ እናይ ሙነት ለመናገር አንድ ሰው በጣም አሪፍ ስለሆነ ብቻ እናስገባውም ዴዲኬሽን እና የመማር ፍላጎቱ እንዴት ነው ምክንያቱም ከፐርሰናል ኤክስፔሪንስ የጀምረው ከማውቀው አንድ ሰው ከሰራ ጊዜውን እዛ ላይ ካጠፋ መቀየድ ይችላል ያለም ጥያቄ እና ያንን አፕላይ ለማድረግ ያ ዝግጁ ነው ወይ የሚለው እናያለን እና ትንሽ ባክግራውንድ ይፈልጋል አንዳንድ ስኪሎችን ያስፈልጉታል ያንን አይተን እናስገባቸዋለን አንድ ላይ መስራት ነው ኮሚኒኬሽን ወይም ሁን ያልካቸውን በጣም ጀነራል የሆኑ ስኪሎችን አሁን የስኪል ሴቱን ምናልባት ፈተና ፈትና ወር ከዚህ በፊት ጊታብ እንትሮን አይተ ምናምን ልገምት ትችላለን

ምክንያቱም እኔ አሁን ለምሳሌ እኔም ብዙም ማቃቸውም ሰዎች ሶፍትዌር ላይ በደንብ የሚሰሩ ኦልሞስት በቃ ብዙን ሰአታቸውን እዛ ላይ ነው የሚያሳልፉ እየዞርኩ ፈታያልኩ የሆነ ሰት ሁለት ሰዓት ዴሊ ስራ ብትል የሚሆን ነገር አደለምበተለይ እውቀት እስኝ መጀመሪያ ላይ የበለጠ ለምሳሌ ኒን ሳስታውስ አራት አመት ይልኮያለሁ ጠዋት ገባለሁ ሁለት ሰዓት እንወጣለን ቤት ገብተን ኮድ እናረጋለን

ግን ያው ቴክ የለም ኦልሞስት አሁን ኢትዮጵያ ውስጥ ለምሳሌ ስትመለከተው በፕሮፌሽናሎች በቢዝነስ ሴክተሩ ሳይሆን አንተ አሁን ፕሮግራመርም ነ ዴቨሎፐርም ነ ማን ፕሮግራመርም ነ ቢዝነስማንም ማንም ነ ድርጅቱን ራን ሲበሉ እዚህ ያለው ግን ብዙን ያ ግን ጥያቄ ምን ነበር መሰለ እንደ ፕሮፌሽናል የዴቨሎፐር ደሞዝ ሳለሪ የሆነ ቦታ ልቀጠር ቢል ጥሩ ነው ወይስ አደለም ከስንት ከስንት ገምታል እንዳንተ ለቅ የሚሰራ ምናምኑን ሳይሆን የሆነ ቦታ አንድ ወይ እናንተ ጋር ሊቀጠን የሚመጣ ሰው ወይሌጁኒየር ዴቨሎፐር ሌላ ቦታ ጋር ሄዶ ሊቀጠር የሚችል ሰው አላል እንደዚህ አይነቱ ሰው ከሌላው ፕሮፌሽን አንጻር እንዴት ሳለሪው እንዴት ነው ጥሩ ነው መጥፎ ነው ይጨምራል ይቀንሳል እኩል ነው ስኪሉ ካለው ይመስለኛል እኔ በማምኑ ሳላሪ ብዙ ችግር አይመስለኛል ምክንያቱም ብዙ ጊዜ ሰዎች እየፈለጉ ያሉት ግራጁዌት ባደረጉበት እንትን በዛ ካለ የሆነ ሪያክት አንድ እንትን ይጀምሩ ና አፕላይ ሲያደርጉ ለራሱ ታቀዋለ ሆ አንድ አይነት አፕሊኬሽን ከቱቶሪያል ኮፒ እንዳደረጉ ስድስት ሰው አለች ብዙ ጊዜመርን ነች የመርን ኔትሊክስ ይመጣልናል ና የሆነ ስድስት ሲቪ ላይ ምናምን አንዴት አፕሊኬሽን ተያዘ እውቀቱ በደንብ ያራሳቸው መስራት ነው ጊዜ ታቋለ በጣም እንትን ብዙ ሰው እስኪል አለሁ ብዬ አላምንም ላይ የሚፈለገው ስኪል ካላቸው ደግሞ ኦረዲ ስራላቸው ይመስለኛል ብዙ ግን በትምህርት ቤት በተማርከው ብቻ ስራ ላይ ጥሩ ደሞዝ ይኖረኛል ማለት አስቸጋሪ ነው ያ ምክንያቱም ምንድን ነው ሃይስኩል ዩኒቨርሲቲ ላይ የምትማረው ወይብ ሆን ያክል ትማራለህ ሞባይል አፕሊኬሽን ትንሽ ትጀምራለ ማሽን ፕሮግራሚንግ ትንሽ ትንሽ ቤዚክስ ነው ነውስ ላንጉጅ ስራ ላይ ስ ደግሞ ትመጣለ ሲአሬሞች ኦረ ዴቨሎፕ የተደረጉ ከስተማይዝ ማድረግ አሁን ሲ ፕላስ ፕላስ የተማረን ሰው ወስደት አስተምረዋለህ እንጂ ቀጥታ እዛ ላይ መሄድ አይችልም እና ብዙ ራሳቸውን ካስተማሩ ብዙ ጊዜ ማርኬት ላይ ዲማንድ አለ ምክንያቱም ኦረዲ እኔ አሁን ራሱ ኦፈር ይመጣል ከኢትዮጵያ ካምፓኒ እኛ ጋ ግባ እያሉ ይደወላል እና ላይ ብዙ ከሰራ ብዙ ጊዜ ማርኬት ላይ እንትን አለ አለ እና መጀመሪያ አካባቢ ላይ ምንም ባገኙት ደሞዝ መስራት የሚችሉ ይመስለኛል የመጀመሪያ ደግሞ ዚ ስንት ነበር ሆነ ሰዓት ላይ ተቀጠረ ነበር ተው እንጂ ከግቢ ወተን ነው የተመረቀው የተቀጠርከው እንደ ፓርትታይም የሆነ ሰው እሱም በሪኮሜንዴሽን ነት ለመ ገበያ ትሬኒንግ ወስደ ነበር እና ትሬኒንግ ከወሰድኩኝ በኋላ እዛም ማቀው ሰው ሰጀስት አያገኝና ዚህ ስራ ብሎኝ ማለት ነው ገበያ ነውከገበያ ውጭ ማለት ገበያ ሳልገባ ፊት ትሬኒንግ ላይ ነበር የምናውቀው የመጀመሪያ ፌዝ ከማይክሮሶፍት ጋር ኮላብሬት አድርገው ሰጥተው ነበር ያኔ ዛም አቆሶ ሪኮመንድ አደርገኝ የሆነ ቦታ እየሰራው በሳምንት ሁለት ቀን አካባቢ ነበር ምሰራው ደንቦዙ ስንት ነው ሶስት ስድስት ወጥ በወር በሳምንት ሁለት እየሰራ አይከፋም መጀመሪያ ላይ ጥሩ ነው ስራዎች ላይ እንጂ ሌላ ቦታ ፕላይ ስታደርግ ኤክስፒሪንስ አለ ረድ የሰራበት ነገር ግን አንተ እንዴት ልጀምራችሁ ከጓደኞች ጋር እንዴት ሊራሳችሁ ልጀምሩ ቻላችሁ ከዛ በኋላ እንደዚህ እየተቀጠርክ ከነበር ወዲያው እያገኘ ከሆነ ወደዛ ራውት ሄድክ ስከተር ምቀጠሩን ለመናገር ኮንፈርታብል ማደርገኝ ኢንቫይሮንመንት እገባለሁ ችግር የለውም ለምሳሌ ማስተማር እንደ ፊቸርስ ላይ በያል አስቡ ግን ብዙ ነገር ማርበታለው እዛ እንደ ስድስት ወር ነሱም ለከተምቲ ኦፈር ሲያደርጉኝ በትንሽ ጊዜ እንትን አድርግልን ነው እዛ በዛ ደግሞ ህይወትን አትከተልም ያለው ጥያቄ እና እዛ እየነበርኩኝ እነስ ለምን ኦፈር አግኝቼ ነበር እንትን የምታውቋቸው ከሆነ ኤክሰለንት እዛ ከገባው አልጣም አቋሉ እና ለምሳሌ ደግሞ ዛቸው አሪፍ ነው ብዙ ነገር ፕሮቫይድ ያደርጉልሃል እንደዛ አይነት ኢንቫይሮንመንት ከገባሁኝ እነሱ እኮ በአንተን በጣም በርካሽ ነው የሚከፍሉ እነሱ አንተን የሚያተርፉት ብዙ እኮ ነው ያው እንደ ኢትዮጵያ ካሰብከው እነሱም ስራውን እያመጡ ስነ ስለዛ ስራ እየሰሩ ነው

ገባ እሱም ሁላችንም እንደዛ ነን ግን ሌላ ሀገር ላይ ያሉትን ነገሮች ብታይ ይህን ያህል ብር ሰራለሁደሞዛቸው በጣም ፐብሊክ ነው እንደ ድርጅትም የሚያገኙትን ብር በጣም ፐብሊክ ነው ማለት ፐብሊክሊ ትሬድድ የሆነ ካምፕኒ ከሆነ አማራጭ የሉ ማድረግ አለበት ግን የራሱ ላይ ፕራይቬት ኦንድ የሆነ ካምፕኒ ራሱ ከዚህ ስራ ላይ እንደዚህ ሰራው ይላሉ እንደዚህ እንደዚህ ይህንን ሰው በዚህ ያልቀጠርኩት ምናምን እያሉ በጣም ኦፕን ናቸው እኛ ጋር ይሄ በአንተ ግምት እንደ ምናልባት የቢዝነሱ ስትራቴጂ ሊሆን ይችላል ምክንያቱም ሁሉም ነገር ፐብሊክ ከሆነ ቢዝነስ መሆኑ ይገራል ሁሉም ሰው መስራት ይችላል ማለት ነው እኳ አሁን ሌላው ሀገር ጋር እየሰራላቸው የሆነ ነገር እኛ ጋርም አይሰራም ብለን እናስባለን ኢቭን እቃ የሚሸጥ ራሱ ኦንላይን ካየህ ዋጋ አይጽፉም እሱ ነገር በጣም አስቸጋኝ ሆነ ጊዜ ኮሜርስ ጀምረን ነበር ኮሜርስ ጀምረን ኦኬ ትዛሌ እንጽፎ ጽፎ ለራሳችን ሳይሆን አንድ ሰው መጥቶ ኒያጋ ሾፕ ቤት አድርገው በዛ መሸጥ እንዲችል ከዚ ፊት በቲማችን ኦኬ ማርኬት ፕሌስ ነበረ ሴለሮች አፕሎድ እንዲያደርጉ ና ጀምረን ነበር እና ዝም ብለን መጀመሪያ ራሳችን እንዳት አስገባን የሆነ ሰዓት ላይ እኔም ገባሁና እስቲ ቃንድ ግዛ ብዬ አየሁት የራሳችን ኢኮሜርስ ላይ መገናኛ ነበር ሄጄ ፎቶ ያምራል በጣም ሄጄ መገናኛ ድረስ ከሸጎሌ ከሰው ጋር ሳይውር ሰው አይመጣው ማ ያሉ ለኳሊቲ አሹራንስ ነው አንተ ሄደ የምታየው ሴለሮቹ ናቸው እነሱ እውነት ለመናገር ኢትዮጵያ ላይ ትንሽ አስቸጋሪ ይመስለኛል ኦንላይን ማርኬት ፕሌስ ምናምን ነገር ወይ ሰርድ ፓርቲ የሆነ ነገር ያንን ጋራንቲ ማያደርግ ከሆነ ቀጥታ ከሴለር ጋር

ይሄ ጽድታ ያለ ፕሮዳክት ምናምን አይደለም የሞተ እቃ መሸጥ ከዚ ማርኬቱ የሚፈልገው እሱን ነው በርካሽ የምሬን ነው ምነግር የሆነ በቃ ጽድታ አድርጌ ልስራ ምናምን አሁን ልክ እንዳልኩ አንተ አሁን ኳሊቲ አሹራንስ ስለፈለግክ ነው ሄደ ሴለሩን ቼክ አድርገ በቃ የሞተ እቃ ነው የሚሸጠው ሰውም ደግሞ የሞተ እቃ እየገዛ እንደሆነ አውቆ ቢገበያዩ አይ ቲንክ ቻንስ አለው።

ብሎ የሚያስፈልገው ኢኮሜርስ አሁንም እየሰራን ነገር ነው ግን ለራሳችን ሳይሆን ለክላይንት እየሰራን ነው አንድ ማኔጅ የሚያደርገው ኢንስቲቱት ይፈልጋል በደንብ ያንን ኳሊቲ ጋራንቲ እያደረገ እዛ ለሚሸጠውን ፕሮዳክት ሪፈንድ መደረግ ካለበት ያንን ሪፈንድ ፖሊሲ የሚያካትት ለሁለቱም ሳይድ ሴፍ የሆነ ለሻጡም እቃው ተልኮ እንትን የማይልበት ለገዢውም ደግሞ ብሩ የማይባክንበት የሆነ ፕላትፎርም ይፈልጋል ይመስለኛል አንድ ሰርድ ፓርቲ ኢኒስቲቲ ይፈልጋል ኦረዲ እንደዚህ ሲስተም እየሰራን ነው ሰርድ ፓርቲ ማለት ኢኮሜርስ ሳይቱ ማለት ነው ኢኮሜርስ ሳይት ኦነር ሆኖ ይሄ ነገር ትክክል ነው ወይ የሚሸጠው የሚለውን ኮንፌር የሚያደርግ ማለት ነው ባለው መሰረት ነው እየሸጠ ያለው የሚለውን ኮንፌር የሚገርም አሁን የሆነ ቴሌግራም ላይ የእኛ ሀገር ኢኮሜርስ ቴሌግራም ላይ ነው ካስተዋልክ እና ፌስቡክ ማርኬት ፕሌስ ከዛ በስልክ ዲሊቨር ማስደረግ በሞተር መላበጣም በቃ እነሷም በጣም ይሰራሉ ያንን ግን ወደ ዌብሳይት ወይ ወደ ሞባይል አፕ መቀየር ለምድን ያቃተን ይሰራሉ እ

ከሱ ፊት የነበራቸውን ትንገ የሆነ ኮምፕሊኬሽን ነበረው ምን እያልክ ነበረ ብቻ ኢኮሜርስ የተዘጋ ነበረ ኢኮሜርስ ላይ ነበር ንተጠይቀ ሆኖ ጥያቄው ማ ምንድም ያስፈልገው ኢትዮጵያ ውስጥ ኢኮሜርስ እና ለምድነው ወደ ሞባይል አፕ ያልተቀየረው ቴሌግራም ላይ ማርኬት ፕሌስ ላይ ያሉት እነሱ ጥሩ እየሰሩ ነው ግን ያንን ወደ ዴዲኬትድ የሆነ ዌብ አፕ ወይ ሞባይል ፕ ብንቀይረው አይሰራም ዋይ ሰውም ብዙ አዲስ ነገር ሞከረ ፌስቡክ አንድ የሚጠቀሙ ሶሻል ሚዲያ ነበር እዛ ላይ ማርኬት ፕሌስ ኢንተግሬት ሲደረግለት እዚህም ላይ መሸጥ ይችላለው ህዝብ ይሸጣል አዌርነስ ይፈልጋል ይመስለኛል በደንብ ሰው ላይ ማርኬቲንግ በደንብ መሰራት አለበት እዛ ላይ መሸጥ እንደሚችሉ እና ቅድም እንዳልኩት አዲሽናል የሆኑ እንትኖች ካልመጡ ሰው ምክንያት የለውም ወደ እኛ ፕላትፎርም ወይም ወደ አንተ ዌብሳይት መጥቶ መሸጥ ምክንያት የለውም ደግሞ ፌስቡክ ላይ ይሸጥ ኤክስትራ ስቴፕ መሄድ ነው ለገ መጨመር ትችላለህ ኮ ነው በሌላ ቋንቋ አትራክቲቭ ለመሆን ቢ አሁን ኦሬዲ ማለት ሌሎች ሀገሮች ላይ ሰክሰስፉል የለበት ምክንያት ፌስቡክ ማርኬት ፕሌስ እና ቴሌግራም አለመኖሩ እዛ ጋር አለመኖሩ አልነበረም አሁን ግን ከፌስቡክ እና ከቴሌግራም ጋር ነው ተጋፍተ ያንን ሰብረህ ገብተ የሰውን ከስተመሩን ቢሄቪየር ወደ አንተ ዌብሳይት ከፍቶ ቃል ግዛ ሲል ኢንስቴድ ኦፍ ፌስቡክ ቴሌግራም የንተን ዌብሳይት እንዲከፍት ማድረግ መቻል አሁን የምትሰሩት ምን የተለየ ፊቸር አንድ ፓርቲ አለ ነገሩ ነገር ይኖራል ይሄ ነገር ከሁለቱም ለምሳሌ ፌስቡክ ላይ የማይሸጥበት እኛ ጋር የሚሸጥበት አንደኛው ምክንያት ጋራንቲ ሊሆን ይችላል

ስለዚህ የሚመጣውም ነገር ለመቀበል ፈቃደኛ መሆን አለብ ግን አንተ ራስ አሁንጨምራልአዎ አይ በነዛ ሰዎች ቦታ ሆነ ስታስበው ይቀለናል ብሎም ያስቡትን ነው እንደ እንትን ና ሆነ ስጋት ካለብህ ያስታውቃል

ልጠይቅ ሌላ ጥያቄ አሁን ስራ ላይ ሲወጣ እናንተ ለምሳሌ ጁኒየር ዴቨሎፐር ወር ፍሮንቴንድ ባኬንድ ሊሆን ይችላል የምትፈልጉት ቢ ሲኒየር ኢንጂነር ሊሆን ይችላል እና የምታወጡት ሪኳርመንት አንዳንዴ ሚሙላ አለ አለ ለፍሮንቴንድ ስራ ስምንት አመት ሲ ፕላስ ፕላስ ኤክስፒሪንስ ያለው ሪያክት አንጉላር ቡት የሰራ በሁለቱም ሳት ችግር አለ ይመስለኛል ፖስት ስታረገም ሪኳርመንት አውዛለ ግን የንትን ይብሳል አፕላይ ከሚያደረጉት የሆነ ጊዜ ዩይ ዲዛይነር ፖስት አድርገን እኔ ሜካኒክ ምንድነው ኢንጂነሪንግን የተማረው ሌላ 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 አረ ሌላ ፊልድ ሆነ ነርሲንግ ወይ ሆነ ግን አያቅተኝም ይልል የብር ነው የብር ነው በጣም ብዙ ጊዜ ያጋጥመናል ኤክስፒሪንስ አለህ ወይ የለኝም ግን ሞክሯለሁ አቅተኝም ጭራሽ ጭራሽ ፖስት ያደረከው ነገር እንትን

አፕላይ ይደረጋል ግን የሆነ አፕላይ የሚያደርጉልህ ሰዎች ቢያንስ ትንሽ ማወቅ አለባቸው እዛ ምንድነው አፕላይ ያደረጉት የሆነ ጊዜ እንደም ፖስታቸ ነበር ይህን ካንበባቸው አፕላይ ስታሪው እንዲህ ብላችሁ ላኩልኝ ብለው ነበር ብዙ ላይ አያነቡትም ከነ ፊልተር ማድረግ ለአንተ ከባድ ስራ ነው ውጭ በላይ እያንዳንዱን ሲቪ ማየት ፖርትፎሊዮ ላይ ቅድም እንዳልኩ ብዙዎቹ አንዴት ናቸው እኔ አጋጠሚኝ እስከሆን የኔትፍሊክስ ሆናል ብዙ ጊዜሪክት ፖስት አርገ የኔትፍሊክሷ ብዙ ጊዜ ብዙ ጊዜለች ሙቪ አለች ብዙ ጊዜ ና ታቋለ በቃ ያለች እንደዚህ አይነት ነገሮች አደለም መኖር ያለባቸው እና አሁን ወደ ሊንክዲን ሄጃ ያለው በጣም ብዙ አፕላይ እዛ ላይ ሲደረግለን ስኪሎቹም ስላላቸው የሰውየውን ፕሮፋይል ሄደ ማየት ስለምትል ቢያንስ ቃላቶቹን ተጠቅሞ ፕሮፋይሉ ላይ ካስገባ ትንሽ አይዲያ ይኖረዋል ከሊንክዲን አፕ ላይ ወደዛ ስለዚህ አሁን ፊላንስ ፖስት አታደረግም ሊንክዲን ላይ ፖስት አድርገ ከዛ እነሱ ናቸው ሪሶት የሚያደረጉት ሊንክዲን ላይ በሰውም ይጠይቃለሁ በሰው አይ ቲንክ በጣም አሪፉ ነው ድሮም የማቃቸው ጓደኞች ምናምን አንድ ላይ እንደዛ እንሰራለን ኢንተርኖች ትቀበራላችሁ ኢንተርኖች አሁ እንቀበላለን ግን የሆነ ቤዚክ ነገር እያየን እንቀበላለን ላይ ምንድነ አንድ ኢንተርን እናንተ ጋር ሲመጣ ምን ያህል ስኪል ሴት ያስፈልጉ በጣም ብዙ የጉጉት አድማጮች አሉ ኢንተርን መሆን የሚፈልጉ ብዙ ጊዜ አሁን ለምሳሌ እኛ ጋ ፎሎፕ አናረጋቸውም ፎሎፕ አናረጋቸውም ስል ለምሳሌ እነዚህ እነዚህ ቴክኖሎጂዎች ላይ ነው የምንሰራው ምሳሌ አር ላይ እንሰራለን ወይ ሪያክት ላይ እንሰራለን እንደዚህ እንደዚህ አይነት ስታክ እንጠቀማለን ለዛ እነዚህ ላይ ሪሰርች ሰርተ የሆን ነገር ሞክር ፕሮግራሚንግ ቤዚክ ፕሮግራሚንግን አናስተምራቸው ኮርስ ላይ የሚሰጡትን ነገሮች በስነ ስርአት ካወቀ ለኢንተርንሽፕ በቂ ነው በቂ ነው ትከፍሏቸው ላ ኢንተርን ነው ሲመጡ ትራንስፖርቴሽን ኮስት ግድ ትራንስፖርቴሽን ግን ያው ከዛ ጎበዝ ከሆነ እኮ ፉልታይም ኤምፕሎይመንት ነው አሁን ግን የምርት ያስፈልጋቸዋል አሁን ብዙ ሰው አፕላይ ሊያደረግ ይችላል እና አፕላይ አድርገው አድርገው ከዛ ቦታ ከሌላችሁ ምንም እናንተም ጊዜ እንትንትናላ እነሱም መድከም የለባቸውም በአፕላይ ብዙ ጊዜ እንትን እያደረግን ነው እኛ ካምፓኒ ጋር ጆይን የሚያደርጉት እኛ ምንወስደን ስታክ ትሬኒንግ እሰጣቸውእና ከዛ ውስጥ ደግሞ ኢንተርቪው እያደረግን አስገባቸዋለን እኛ ቲምት ማግኘት ይችላሉ ግን ይህን ብዙ ጊዜ እኔ ሊንክድን ላይ ፖስት አደርጋለሁ ዴቨሎፐር ስቱደንት ክለብ የባለፈው ነው እዛ ላይ ምናም ፖስት እናደርጋለን እንደዚህ ትሬኒንጎች ሲኖሩ ምን ስታክ ነው የምትጠቀሙት ይለያየል አሁን የምንፈልግበት የአር ትሬኒንጎችን የምንሰጥበት ያለ ብዙ ጊዜ ትሬኒንጎች የምንሰጠው እነዚህ አዳዲስ ቴክኖሎጂዎች ላይ ሲኖሩ ትሬኒንጎች እንሰጣለን ግን ሪያክት ላይ ምናምን ከሆነ ኦረዲ ብዙ ሰው ማርኬት ላይ ስላለ ሪያክት ላይ አንድ ስቴፕ አልጨመራችሁበትም ቢ ኔክስት ጄስ ያው ብዙ ጊዜ እንደ ክላይንቱ ሪኳርመንት ነው ለምሳሌ ኢኮሜርስ የምሰራ ከሆነ ከሪያክት ኔክስት ጄስ ይሻለኛል ምክንያቱም ኤስ ላይ ምናም ያገዘህ ነገር አድሚን ፓናል ስራ ብትለኝ ሪያክት ትመርጣል አንጉላር ትጠቀማለውን አሪፍ ነው ነዚ መናገር ብዙ ጊዜ እንደዛ የሚሉ ሰዎች ሀሳብ አስቀይር ያለሁ እንዴት እስ ሪያክት ብዙ ጊዜ ምንድን ነው ሲጀመር ኮምፔር የሚደረጉ ነገሮች አይደሉም ላይብራሪ ና ፍሬምወርኮች ናቸው ከዛ በኋላ ደግሞ አንጉላር የሚያገዘህ ብዙ ጊዜ ብዙ ነገር ሲኤል ላይ ላያለው ብዙ ነገር አብሮት ይመጣል እያንዳንዱ ነገር ከስክራሽ መስራት የጠበቀበት እና ለምሳሌ ሁለታችን እኩል በሪያክትና በአንጉላር ባንጉላር ጀምረን አስር ኮምፖነንት መስራት እንትን ብንል ስፒዳችን አንዴት ቢኖር ቢሆን ራሱ የእኔ ቀድመል ምክንያቱም እኔ በሴኤል ላይ ቦይለል ጀንሬት እያደረግኩኝ ይሰራለሁ እና እንደዚ ነገሮችን መጠቀም ስፈልግ አንጉላር ያገዋሉ እንትንስ ስፌልኪት ነበር ግን እንትን አልጀመር ነው

በጣም መጠቀም መቻል ዳታ ቤዝ ዲዛይን ኖርማላይሽንየሚችል ሰውሳሁን ያልከው ላይ ራሱ ኖርማላይዜሽን የሆነ ውሳኔዎች ከአንተ ይጠብቃለ አንዳንዴ ይሄ ነገር ካድረኩት እንደዚህ ይሆናል ይሄ ነገር ካድረኩት እንደዚህ ይሆናል ኦፍኮርስ አውቀዋለሁ የሚፈልገው የትኛው ነው ለምሳሌ በጣም ሰርች የሚደረግ ዳታ ላይ ከፋፍ ማስቀመጥ ስቲል ዳታህን ስቶሬጅ ብትቆጥብም ሚሞሪ ላይ በጣም ሊክ ያደርግበጣምን እያደርግብል እና እንደዚህ አይነት ነገሮችን ያው ትክክለኛ ወይ ብቻ ሳይሆን ምሰራውም ነገር ማወቅ አለብትጂፒቲ አሁን ባለበት እንትን የሰው እንትን የሚያስፈልጉ ይመስለኛል በጣም ያስፈልገዋል ምንም አሁን በጂፒቲ ኮድ ላርግብት ምንም አሰራም ዳታቤዝ ሞዴል አውጥተንበታል እኛውም ሞዴል ገባ ሞዴል ማውጣት ማለት ደግሞ በጣም የሆነ ቲዲስ የሆነ ስራ ነው ገባ ከዛ ያንን ሞዲፋይ ማድረግ ይቀላል ኮንቴክስትም ግን ለመድራት ትንሽ ይፈልጋል ይመስለኛል እነሱ የተሰራበት ዳታ ኢትዮጵያ ኮንቴክስት ግን አንተ ግን በቃ መከፋፈሉ ከዛ እያንዳንዱ ሞዴል ምን ምን አለው ውስጡ አላ እነዚህ ፕሮፐርቲዎቹን ምናምን ማውጣት ለዚህ ለዚህ በቃ ያግዛልቦይለር ፕሌት የሆኑ ነገሮች ግዛልርትን ይፈልግብሃልን መደረግ እሷን ደግሞ የምታቃት በደንብ ትሰራበትትክክል

እና አጃይል ዴቨሎፕመንት ላይ የሆነ ራሱ ተምሮ በየጊዜው የጠየቀ ዲዛይን ልክ እንደ ዴቨሎፐር አክት እያደረገ ደረገ መስት እስኪጀምር ድረስሁን ያለበትን እያየው ነው የዛሬ ዓመት እኳ ነበቃዊ ስ የዛሬ ዓመት አካባቢ ነው ጂፒቲ የመጠዋ አስበው አምስት ዓመት በኋላ አራ መስስበ

አው ያለው ዲዳታ አለው ግን ስቲል የሚቀሩት ነገሮች አሉ ማይክሮሶፍት ሪ ጉድ ጆብ ሰዎች ሰብስክራይብ እያደረጉ ታይፕ ስታደረግ ዩር ጊቪንግ ት ኒው ዴታ ያንተንም ኮድ ወርክ ስፔስ ለርን እያደረገ ጥሩ እንትን የሚሆነው እነዚህ ቴክኖሎጂዎች ላይ ቅድም ያልናቸው ላይ ኢንተግሬት ሲደረግ ፓወርፉል ይሆናል ክላውድ ቴክኖሎጂዎች ላይ አሁን ለምሳሌ ስትጠቀመው ፕሮዳክቲቭ የሆነ ነገር ይሰጣል ብዙ ጊዜ አፕሊኬሽን ዴቨሎፕ እስከ ማድረግ ኮፓይለት አር ደግሞ ሙሉ ፕሮጀክት ስትራክቸርንም ያውቋል እሱ ራሱ ስ ግ ግ ኒ ኒው ፊቸር አት ወርክ ስፔስ ብለ መጠየቅ ትችላለ ኦቨሮል ጥያቄ ስለ ፕሮጀክት ክላይንቶችን አንደርስታንድ ካረክ በጣም ፕሮዳክቲቪቲ በጣም ይጨምበጣም ያግዛል ብዙ ነገሮች ላይ ግን ከክላይንት ጋር ነገር ጊዜ ይፈልጋል እና ደግሞ

ዘመናዊ ጸድ ይሆናለች እንግዲህ ብዙ ነገር ሲወራባት ነበረ ገናነች ናሽናል አይዲ ላይ ሰርተ ነበር ናሽናል አይዲ ያው እንትን ካልኩኝ በኋላ የመጀመሪያው ትልቅ ሲስተም ያየውት እዛ ነበር የለም አለ በጣም ትልቅ ነው ሲስተማቸው ማይክሮ ሰርቪስ ስታይ ያስደግጣል

እነሱ ሌላሱስተም ጋር ኢንተግሬት ለማድረግ እና ለምሳሌ አንተ ናሽናል አይዲ ላይ ሰርቪስ ሪኩዌስት ማድረ ከፈለግ እነሱ ዌብሳይት ገብተ አክሰስ እንድታደረግ ቬሪፋይ ማለት ነው ሪፋይ ማድረግ ሲጠፋብህ ድጋሚ ሪሹ በዌብ ፖርታል በኩል አክሰስ እንዲደረግ ማለት ነው

ብዙ ሰው ጥቷል ምን አይነት እንትኖችን ያመጣ ነው የምታማ አንተ አላብዙ ነገር ይቀይራሉ ነገር ብዙ ጥቅሞች ይኖርታል ብዬ ያስባል አለ እንደዚህ ስፔስ ፋይል እናረጋችሁ ጥቅሞች ለምሳሌ አንተ አንድ ብዝነስ ስትሰራ ወይ ቅድም ያለው ፕሮብለም ከሆነ ትታዋወቃለህ ማለት ነው ሳጩ ማን ነው ገዢው ማን ነው የትም አጠፋም አይነት ነገር አሁን ዱባይ እሱ የሆነ ፊራ ያመጣብህም በቃ ገቨርንመንቱ ኔ ትራክ እያደረገኝ ነው እኛ ነው እኛም በእኛ ሀገር ነው እንጂ በሌላዎቹ ምናምን ትራክ ያደረገን አርገን አናቅምናቅም ላይ ምናምን እንደዛ ነው ሚሆነው ኤክስፓ ነበር ወደ ዱባይ ምናምን ባለፈው ብልህን ነበር ትንሽ ጂዲ ወደ ዱባይ ሳይሆን ዱባይ ባለፈው እንትን ነበር ኢቨንት ነበር እንዳስታውስት ከሆነ የአለም የሶፍትዌር አለ ብዙ ብዙ ካምፓኒዎች ነበሩ ና ያው እዛ ይሄድን ከክላይንቶች ጋር ዲስከስ እናርጋለን ወደፊት አብረናቸው መስራት የምንችላቸው ክላይንቶች ካሉ ከእነሱም ብዙ የምንማራቸው ነገሮች አሉ እንዴት ነው ፓርቲፔት የምታደርጉት እንደዚህ አይነት ኢቨንት ላይ ሊንክዲን ሶሻል ሚዲያ የምትጠቀመው ሊንክዲን ነው ቴሌግራም ለቻት ሊንክዲን ላይ ብዙ ጊዜ ያው ፖስት ይደረጋል እንደዚህ ነገሮች አሁን ሌላም አለ ሳውዲ መሰለኝ በቅርቡ አለ ማርች ላይ ከዛ አፕላይ ነው የምታደረግላቸው ታደረጋለ ቱርክም ላይ አሁን ቱርክ እንትን አለ ጌቴክስ እንደገና ቱርክ ላይ በቅርቡ ይዘጋጃል እንደዚህ አፍሪካ ምናም ማለት ነው ስለዚህ ይኖራሉ ካምፓኒዎች ይኖራሉ ባለፈው ስንሄድ ማይክሮሶፍት ነበር እንደ ካምፓኒ ቦታ ይዞ የማይክሮሶፍት እንትኖች ነበሩ ከላይ እስከታች ደግሞ በስክሪንሾት ፒች የሚያደርጉ ሰዎችም ነበሩ በስክሪንት ላይ ስክሪንት ያላቸው ፊግማ ላይ የተሰራ ትንሽ በሱ ፒች እያደረጉ ነው ወደ ኢንቨስት ያደርጉባቸውበፊግማየሄድክበት ቦታ ነውበፊግማ ይሄዳሉ እና እንደም አንድ ኢትዮጵያ ካምፓኒ ባንዲራ ይቼ ፎቶ እንዲ ሀገራችን አለ ከዛ ልክ ዞር ስል ለፊት ቆሞች አይነ ነው ኢቨንት ላይ እንደዚህ እንደዚህ አንዳንድ ይኖራል ሊንክዲን ላይ ምንደ የምታደረግ ለምሳሌ ማንኛውም ሰው መሄድ ይችላል ብዙ ጊዜ አሁን ፎርም የምትሞላቸው ነገሮች አሉ ኬት ካምፓኒ የመጣኸው ምናምን እንደ ቪዚተር ሬጅስተር ማለት ይችላለ እንደ ኢቨንት ደግሞ ቦታ ይዘ መግባት ትችላለ ያው እንትን ኮስት ይጠይቀኋል የቦታ ኮስት ምናምን ነገር ያስከፍለዋል ቦታ ምትዝ ከሆነ እንደ ቪስተር ከሆነ ደግሞ ያሉትን ነገሮች ያስረደዋል ያው ፓሶች ይኖራሉ ባለፈው ፓሶች አሉ የሆነ ያክል ፓስ ፍሪ ፓስ ምናምን አለው ሜጃን ግን በራስ ነው ምችለው ብዙ ነገር ታያለነት ለመናገር አሁን ባለፈው ራሱ እንደዛ ስለሄደን ኢትዮጵያ ላይ ብዙ ኢምፕሊመንት መደረግ ያለባቸው ሲስተሞች ከትራፊክ ጀምሮ ብዙ ብዙ መሻሻል ያለብን ነገሮች አሉ ና የግድ ኢንቨንት ማድረግ የለብም አንድ ነገር ወደዚህ ከስተማይዝ ማድረግ በቻ ከቻለን ኢትዮጵያ ኮንቴክስት ላይ ያህ ነገር ነገር ካየን ስለዚህ ውጭ አውጥ ብትሄድም ኤክስፖሩ ጠቅመዋል ይጠቅማል ጥያቄ ነበረኝ ብለህ ነበረ እስቲ ምንድን ነው ማን ጀመረው እንዴት ጀመራቸው የፖድካስቱን ቀላል ቴክ ልክ እንደናንተ ግቢ ነበር የተጀመረው አስራ ሁለት ነበርን እኛ ደሞ አስራ አንድ ነበርን ከዛ ተከፋፈለ ስንት ቀረም መጨረሻ ላይ ወደ አምስት ሆን ከዛ አራት ሆን አንደኛው ሄደ ውጭ ወደ ፒችዲን ጨርሰውን እንግዲህ ሊመጣ ይችላል ከዛ አራት ሆንን ከዛ እንደገና አምስት ሆንን ሌላው ጓደኛችን ደግሞ ሲጨርስ እዚ አንዳንድ ስታርታፖች ምን ሞከርን ትንሽ ሸቅለን ነበረ በሷ ብር ስታርታፖች ተሞከሩ ከጊዜው ጋር ብሮ አሄድም ነበር በቀላሉ በጣም ሄድን እና በኤሪዌር ስቴድ ገና የሞባይል ማን ነው ኢንተርኔት ፔመንት ምናምን ገና እየታወቀ በመጣበት ሰዓት ላይ እኛ ሄደን ጌቶ ይሰራል

ለብዙ ፋክተሮች አሉ አንድ እንዳልኩ በጣም ልጆች ነበርን ሁለት ጊዜው ገና ነበር ምንም ኤክስፔሪንስ አልነበረንም እኛ እንደዚህ አይነት ስታርትፕ ራን ማሪ ማለት ነው ሶስት ኮስታችን ራን አድርገን ጨረስ ኮስት ጨረስን ብራችንን በስድስት ወር ውስጥ ነበር ጊዜ ያስቀመጥ ነው በስድስት ወር ውስጥ አልቋል ፕሮዳክት ዋይዝ አልቋል ከዛ ኢንቨስትመንት ያስፈልገን ነበረ ኢንቨስትመንቱን በዛ ጊዜ ውስጥ ማግኘት አልቻልም እና ጫፍ ላይ ገና ነበረ ሶሊድ የሆነ ነገር ግን እጃችን ላይ አልነበረም ብራችን አለቀ ፓኒክ አረግን ከሶፍትዌር ቢዝነስ ላይ በጣም ብዙ ስታርታፖች ስና

ስራ ላይ ነው ያለው ብዙ ፕሮጀክቶችን አሁን አውትሶርስ ማድረግ ላይ ና አንዳንድ ሎካል ፕሮጀክቶችን ይሰራል እየሰራች እንሰራ እንደ ግለሰብም እንደ ድርጅትም የሆነ ሰዓት ላይ እንትን አደገ ወደ አፖርክ ሽፍት አርገ ነበር ወደ አፖርክ ሽፍት ነበረ አፖርክ ላይ እንዴት ነው አፖርክ ለእንደ ሰው ይለያያል ለአንዳንድ ሰው በጣም አሪፍ የሚሆንለት አለ ከህንዶች ጋር ከህንዶች ጋር ደግሞ ብዙ ሰው መጥፎ የሚሆንበት ኬዛ አለ እንደ ኤክስፒሪንስ ነው እንደ ተፈጥሮህም ነው አላ አንዳንድ ሰው እዛው ላይ ኢንተርኔት ላይ ሁሉም ነገር መጨረስ ሊቀሎ ይችላል አፕላይ አርጎ ምንት ብሎ ሌላው ሰው ሄዶ ማደን ነው ሞር ሊችል የሚችለው እንደ እንትን ነው እንደ ተሰጦ እንደምትችለው ነገር እንደምትወደው ነገር ነው አፖወርክ ላይ ፕሌዘንት የሆነ ኤክስፒሪየንስ ነበረኝ ከዛ ግን የሆነ ሰዓት ላይ ከዛ መውጣትን ሞር ፕሪፈር አደረኩ አዎ እና ያው የማደኗ ነገር ጠፋች በተለይ በሁለት ስራዎች መካከል ያለው እንትን ጋፕ አፖርክ ላይ በጣም ስትረስፉ ነው በቀን ሶስት አራት አፕላይ የለም የለም እና አንተ የምፈልገውም

ህንዶችማቸው ግን ደና የሚሰሩት አብዛኞቹ በጣም እኔ አንድ ፕሮጀክት ላይ አብሮ የሰራት የሆነ ህንድ ነበረ በዛን ጊዜ እንግዲህ ርኒንጉ ሀንድ ኬ ፕላስ ምናምን ነበር የሚለው ግን ሬቱ አስራ ምናምን ፐራወር እንግዲህአሸንፕሮጀእኔ እሱ ጋር ጁኒየር ሆኝ ነው የገባሁት ከዚ ፕሮጀክቱን ስለሚያውቀው በቃ ይሄ የስራፒ ሳይዱንና የቴልዊንዱን ምናምን አንተ ስንደ በቃ አግዘው ምናምን ተብዬ ነው

የሆነ አፕላይ ነበር ሮፕላይ ተለቆ ታችታል ምንድን ነበር የሚለው ኢትዮጵያ የሚለው ታችታልላየችአፕሊኬሽን ላይ ከኢትዮጵያዎች ውጭ ይላል እና ፖስት አድርጎት ነበር ለምን ነው እንደዚህ ላይ ስልክ ብዙ የነበረው እዛው ላይ ምንድን ለሰው ኢንተርቪው እያደረጉ ላይ ከኢትዮጵያ ሆነው እዚህ ቴክኒካል የሆነ ሰው አይገባላቸውም ቲሪንግ ላይ ገቡና ፕሮሰስ አለ በጣም ረጅም ፕሮሰስ እዛ ፕላትፎርም ላይ ለመግባት ማለት ነው እና አቃቸዋለሁ እንደዚህ አታርጉ ያሱ ተማሪዎች ናም ብለፖስት እያደግ ነው ኤክሰፕት ኢትዮጵያ ተመሽቶ ስለዚህ ጥያቄ መልሰን ላህል ብዬ አስባሉ ቀላልቴ ቀላልቴ ካአሁንም አለ ዌብሳይቱም ላይቭ ነው የሰራችሁ ትልቅ ሲስተም የሰራ ነው ትልቅ ሲስተም ስሙኒ ነው በቃ እሱ ወልደው ነቲን ነው አው ፔመንት በቃ ገና ነበርን ሁላችንም እኩል በቃ ቻፓም ከኛ እኩል ነበር እኛ ብዙ ለምሳሌ በብሔራዊ ባንክ የተቀመጡ ነገር እነሱ አሁን ቻፓ ስማርት ናቸው እኛ በዛ ሰዓት ላይ ዴዲኬሽን አምቢሽን ነበረን በጣም ሶ እና ስኪል ሴት ከዛ ግን ሪያሊቲ ላይ ደግሞ ስትመጣ እነዚህ በቂ አረሉ ባ ብሔራዊ ባንክ ትሄዳለ ገና ህፃን ልጅ ነ ሱፍ ገን ብትሄድ ምንም ተቆርጠ ብትሄድ ምንም ያው ነው ምን ነው ገባ እንደምንም አርገ እንትኑ ጋር ትደርሳለ ነው ስንት አመታችሁ ነው አይ ቦርድ እኮ ከ አመት በታች አይቻልም እኮ ፊንቴክ ላይ ይላል እዛው ጋር ቅስምን ስበር ሰበር ያደርጓል ችግር የለውም ቦርዱን እንሰበስበዋለን ከዛ ኮላተራል እኮ የሚቀመጥ ዜጋ አካውንት ላይ ሶስት ሚሊዮን ብር እ ያስፈልጋል የሰው ገንዘብ እኮ ነው የምታንቀሳቀሱት እዛ ጋር ቅስምን ስብር ያደርጓል ሌላሰ ከዛ ደግሞ ኢንቨስተር ፍላጋ ደግሞ ገባ ብቻ ክላይንቶችም አግኝተ ያኔ ያሁን ቤቲንጎች ማንም ታርጌት አላረጋቸውም ነበር ቤቲንግ አፖች ቤቲንግ ፕላትፎርሞች በአጠቃላይ በጣም ኋላ ቀር ነበረ እንትናቸው እኔ ፐርና ቤት አላረግም ላይክ ቤቲንግ ት ቤቲንግ ስቱፒድ ግን እንትን እንደ ቢዝነስ ግን ኦፖርቹኒቲ በጣም ግልጽ ነበር ሶ ፔመንት ለምን አንጨምርም ወስ ለኛ ሽያጫቸውን አጣርተን በአመት ይሄን ብር እንሰራለን ይሉናል መቶ ሚሊዮን ብር

የታለ ይሉናል እኛ እኛ እዚህ ኢንሳ ጨርሰናል የኢንሳን ላይሰንስ ጨርሰናል ሱራሱ የሚሳጀውን ጊዜ ቶ ከሱ ጨርሰን ከዛ ብሩ ጋር ኢንቨስተር ደግሞ ፍለጋ ደግሞ ትን ብላል አደጋኛ ጀምርት መሆን አዎ ግን ሌላ የተሻለ ነገሮች መስራት ምችሉ ይኖራል አሁን እስኪ ብዙ ሰው የሚገርም ነገር ማለት ነው ለምን አጀምሩትም የሚል በጣም ብዙ ነገር እየመጣብን ነው ግን ያው ማርኬቱ ላይ ያለውን ነገር ደግሞ የተሻለ ነገር ይዘ መምጣት ካልቻልለበ ቴሌብራሁን በጣም ጸዴ ነው እውነቱን ለመናገር ነው የኢሴስዲ ኢንተግሬሽኑ ራሱ ያበደ ነው ፋስተስት ደሞስ ሲምለስ ኢንተግሬሽን ነው ያለው ሰፖርት ከዛ ሳይድ አንዳንዴ

ከሌሎች ሲስተም ጋር ኢንተግሬት ተደርገው መስጠት የሚቻሉ ሰርቪሶች ላይ እንደ አሁን ቴሌብር በጣም ትልቅ ስለሆነ አንተ ፔመንት ጌትዌ መሆኑ ያን ያህል ለእኔ አይታየኝም ጌትዌ ስቶን ያው ብዙ ንትኖችን ታገናኛለ ነው ግን አብዛኛው ሰው ቴሌብር አለ አንድ ሁለት ደግሞ ከቴሌብር ወረ ላው መክፈል ትችላለ የአንተ ፕላትፎርም ላይ ጌትዌ ብትጨምር ቴሌ ብር ልክ እንደገባ ያስወጠዋል ገባ ብቻውን ቴሌ ብር በቂ ስለሆነ ማለት ነው ስለዚህ ቴሌ ብር ጋር ልክ አሁን አንተ እንዳልከው እሱ ላይ ቢልድ የምታደረገው ነገር ነው የሚያስፈልግህ እንጂ እንደ መስራቱ ብዙ አሁን አይታየኝም ብዙ ጊዜ ማሰብ ያለብን ምንም ፕሮብለም ሶልቭ አድርጋለ የሚለው ነው የተሰራ ነገር መስራት አንዳንድ ጥቅም ላይኖሮ ይችላል የተለየ ነገር እስከሌለው ድረስወይ አዲስ የሆነች ነገር መጨመር አለብህ የተለየ ማርኬቲንግ ያስፈልግል የሆነ አይዲያ የተለየ ነገር ከሌለ ያንን መድገሙ ጥሩ አለ አሁን ለምሳሌ እንደዛ ሞባይል መኒ ስራ ብትለኝ አሁን አልሰራም ምክንያቱ ተፎካካሪዎችን ታያለ

ላምፓርቲ ምናምን ሶሻል ብዙ የለበት ምነት ለናገ ሶሻል የለም ጊዜ አይበቃ አይኖርም ነው ወይስ ያው ጊዜ አለመኖር ሳይሆን ካሰብክበት መሄድ ትችላለ ግን ብዙ ጊዜ ውሏችን

በሶፍትዌር ስፔሲፊክሊ ይ በትምህርቱ ካየኸው የራስ ጥረት ከሌለ ብዙም አሁን መቼም ማረሰው አንድ አስተማሪያችን ያችን ነበረች ለፊቷ ነግራት አሉ እንዲ አልቴል ዲስቶር ፌስ ሺኖሱ ሽዝ እንትን ነበር የምታስተምረን ስሟ ራሱ በኤ የሚጀምረው የሚጀምረውበኤ ነው የሚጀምረው ስሟዳታቤዝ አለም አንተ ያልከው ሌላ ሱ እሷ ማጸድ ነበረች እኔ ምልህ ምንድን ነበር ያስተማረችን ዌብ ዲዛይን አባቴ ሙሉ ሴሚስተር ችቲኤምኤል አስተማረች እና ና ከዛ ጃቫስክሪፕት አንድ ሳምንት አስተማረች ከዛ ፒኤችፒ አንድ ሳምንት አስተማረች ከዛ ፋይናል በቃ

ለምን ጊዜ እንደዛ ታጠፋለሜ ላይ ታሸመድደናለች እንዲ አንከርታ ግናን እያ በጣም በጣም የተመታይ ስብ እሷ ብቻ ሙ ሲን ያገኘት የእሷን ኮርስ ለምን ነገር ከዛ በላይ ብዙ አይነት ነገር ሊያጋጥም ይችላል አንዳንድ የኮርሱን ሙሉ ልታልፎ ይችላል እንትን ሳትል ፈተና ላይ በዚህ በፊት አጋጥሙኝ ያቃድነት ለብ ነገር ስፔሲፊክ እንጂ እንዲ ያጋጥመሃል ሙሉ ኮርሱን ሳትማረው ልታልፍ ትችላለህ ግን ያው በቱ ቴሪ ልራሰን እንትን ብለ ማለፍ ያው ብዙ ጊዜ እንደዚህ ነገሮች ያጋጥሙኝ ያው ላደርግ የምችለው ክላስ ውስጥ ሌላ ስራ ስራለሁ

ግሬድ ቼክ አላደረግ ዊክሊ ሲወጣ ምናም ቼክ አናደረግም ብዙ ጊዜ እንትን ነው የሚባለው ቴምፖላ የለም እንዲህ የሆነ ዲግሪ ለሆን ነገር ብዬ ፕሪንት አስደርገዋለሁ ግን

ለምሳሌ አድ ምና የሚመጣብ ከሆነ ስም አይለጠፍም ሬጅስተር ማድረግ አትችልም አድቫይዝ ማድረግ አለብ ና ችግር ከሌለው ስም ይለጠፋል አድ አርገ ታቃለ ኮርስ አድ አላረግኩም ግን አንድ ግሬድ እንትን ብሎብኛል ግን እሱም ያው በባለማጥናት ሳይሆን እያጠነውነ ጊዜ በጣም መሸ ዘጠኝ ሰዓት አስር ሰዓት አመለጠ ተኝተ ተኝቼ የመለጠ ይፈተናል ለአስተማሪ ጋ ሊድቅምአላገኘቱም ከዛላሰፍራል ግን አካውንቲንግ ነበር ጥሩነቱ አካውንቲንግ እየወሰድን ነበር አካውንቲንግ ትወስዳላችሁ ሲስተም አሰረት ሆናል ነት ለምን ነገር የአካውንቲንግ አንደርስታንድ አድርገ ለእነሱ ሲስተም መስራት

ሰዓት በጣም ያስጠላል ሶፍትዌር ላይ የሆነ ስድ ሰዓት ላይ ከገባ ከዛ በኋላ እያንዳንዱ ስፔሲፊክ ነገር ካልኩሌት ማድረግ ነበረብን እና ለምሳሌ አንድ ሰው ዛሬ ገብቶ ቼኪን አድርጎ እንትን ነበር የሰራንለት ይሄ በካሜራ ኪዋር ተደርጎ ስታልፍ ስካን ታደርጋለ ስቶጣ ቼክ ት ታደጋለ በዛ መሰረት ወርካውርህን ኦቨርታይምህን ካልኩሌት አድርጎ ደሞዝ የሮል ምናምን ነገር ይሰራል እና ቀን የምር ያታገለን ያኔ ነው ከቀን ጋር ለምሳሌ ዛሬ ገብቶ ቼክውት ሳደርገው እንደዚህ ነ ነገሮች ከተፈጠ እያንዳንዱ ማሰብ ስላለበትለምሳሌ አንዴ የቼክ አድርጎት የግድ እንትኗን ማጥፋት አለበት እንደዚህ አይነት ኬዞችን ትንሽ ታይም ወስዶብን ነበር ያን ከቀኖች ጋር መስራት አንዳንዴ ዛ ደግሞ ሀያ ዘጠኝ የሚሆንበት ቀን አለ በሀያ ዘጠኝ ቼኪን አድርጎ ወርክ አለፉ እንደዚህ አይነት ብዙ ጊዜ እንትን ይላሉ ትንሽ ከታይም ጋር ቢ በነጋ ተው እንደገና ቼኪንግ ሲያደረግ ያደረግለትእንደዚህ እያንዳንዱ ሪቴል ኬዝ ውጥተ ማሰብ አለብህ እና የሆነ ሰዓት ላይ የሆነ ሰዓት ላይ ይበዛል አንተም ትንግር ያጋባል ከቀኖች ጋር ትንሽ ያስቸግራል ስቲል አሁንም የምንቸገርበት ነገር ነው ቀኖች ጋር ሊፒር እንደዚህ አይነት ነገሮች እያንዳንድ ኮንዲሽን ማሰብ አለበት ያጋጥመናል አሁንም የሆነ ሰዓት ላይ ፌል አደረገ ሲስተሙ በቀን ችግር ሴት ከመደረጉ ፕላስ ደግሞ ያለው ነገር አሁን ለምሳሌ ኢትዮጵያ ላይ ሲስተም እየሰራ ከሆነ አንተ እያሰብከ ያለው ታይም በዚህ ታይም ነው ሰርቨሩ ያለው ከአንድ ሰርቪስ ፕሮቫይደር ኢትዮጵያ ላይ ከገዛ ወይ ዩኬ ነው ወይ ሌላ ቦታ ነው እነሱ የሚጠቀሙት ሌላ ታይም አለ እሱን ነገር እንዴት ነው ለኢትዮጵያ ክላይንት ኮንቨርት አድርገ ምናም የምታመጣውለዚ እንደዚ ናይስ ስለዚህ ጨምርልን ነገር ካለ መልእክት ካለ ለአድማጮቻችን

Are you I back in the stack, no, full stack. Yeah, full stack. In I let me in the This lemme, he likes uh, passion, passion good ah. turn. good day. Yeah, full stack. Yeah, full stack. <laughs> <laughs> He's back in developer or not, for front end <laughs> <laughs> uh, Actually, since ሙሉ ፕሮጀክት እየሰራን ስለጀምር ከባኬን ጀምሮ እስከ ፍሮንቴንድ ሁሉንም ነበረ ሞባይል ምንም ጨምሩ ፍላተር ባልወድም ሪክት ቲ ሌላሁለሰትችልብናልማለትነውለሱደሞፍለተር ነው አንተ የመጀመሪያ ጊዜ እንደም ሁለት ሺ አስራ ከተጀመረ የመጀመሪያው አመት ላይ እዚህ እንደዚህ ላይ ፍለተር ጥሩ ነው እያለን እንትን ነበር ያዱትነውበእውነትስእ ግቢ ራሱ አልሰራውበት ፍለተር ከወጣ በኋላ ነው እኛ ግቢ የተማር ነው ጃቫ ነውኮትሊንኮትሊን ሳይሆን ዝም ብሎ ኖርማል ጃቫ ላይ ነበር ምንሰራውኮትሊን አልነበረም ጃቫ ጃቫ

ቴክኒካል እንትኑ ኤን ፖይንቱ ያለው የኤፒይ ን ፖይንቱ ያለው ስፔልት ኪት ላይ ነው ከዛ ከፍለተር ሪኩዌስት አለ ጌት ሪኩዌስት ነው ይሄኛውን ስፔሲፊክሊ እና ቶክን አለው ቤረር ቶክን አለው ሶ ሪኩዌስቱን ስልክ የሰርቨሩ ላይ ሎጉን ሳይ ቶክኑ እየገባለት አይደለም

አድቨርታይዝ ማድረግላቸው ለምድን ነው ሁለቱንም እንትን ይሰጠሃል ለምሳሌ ክሮስ ፕላትፎርም ላይ መስራት የምትፈልገው ነገር እዛው አለ ራስ ደግሞ ኔቲቭ ላይ ከፈለግ እዛው ጃቫ ጽፈ ለጊን ማድረግ ትችላለ እናግን ዌቡ ከመጀመሪያው ጀምሮ ሰራለው ዌቡ ጥሩ አይደለ የሚሰራበት አፕሮች አንደርስታንድ ካረከው እንደዛ ነው ምክንያቱም የሆነ በግራፊክስ ኢንጂን ድሮ ነው የሚያረጋቸው ነገሮችእና እና እንደ ዌብሳይት ሳይሆን ነገሮችን ሞር ወደ ጌም እየወሰዳቸው ነው እንደ ጌም ድሮ እያደረጋቸው ነው እና ለሞባይል አፕ ላይ በጣም ተሳክቶላቸዋል በደንብ ብ ላይ ዲቨሎመንት ኤክስፔሪንሱን ትወደዋለ የፍለታ ለምሳሌ አሁን ቱዱ ስምቲንግ ስፔሲፊክ እኔ ብዙ ባልጠቀም ፍለተር ግን የምትጠቀማቸው ነገር ለምሳሌ ቦክስ ለመስራት ምናምን ዩ ቱ ራይት በጣም ብዙ ነገሮች ግን ቦይለር ፕሌት ነው በጣም ትለምዳቸዋለ የሆነ ሰዓት ላይ ስለመናገር ፓራሜትሮችን ፓስ ማድረግ ና ኮምፖነንቶችን ማወቅ እንዲሁም እንትን ላይ በጣም ይበዛል ሌሎች እንትኖች ላይ ይበዛል ለምሳሌ አንድ ነገር መስራት ከፈለክ የዛን ኮምፖነንት ሀይት ዊድ ሰጠው ጨረስ ቴክስት ከፈለክ ስታይሉ ንሰጠዋለ ዘው በፓራሜትርስና ላይ ቴክስት ከፈለክ እቆ ቴክስት ብል አደለ የምትሰጠው ዩ ሀ ቱ ዴቨሎፕመንት ኤክስፔሪንሱ ነው ግን አሁን ቴክስት እንዳልከው

ይላብጣጋይበጣም ያበደ ነው ለማንኛውም ዲደት ከደረሳችሁ ኮመንት ላይ ዲበገር ብላችሁ ጻፍ